እንደምን አላችሁ ዛሬ እዚህ ቲዩቶሪያል ላይ ትኩረት አድርገን የምናየው መሰረታዊ የሆነውን ኢንተርፌስ አዶቤ ኢሉስትሬተር ላይ ኢንተርፌሱንና ሙሉ ቱልባሩን ኦቨርቪው ለማድረግ እንሞክራለን በዚህ ቲዩቶሪያል እንግዲህ እያንዳንዱን ቱል አክቲቭ እያደረግን በምንሰራ ሰዓት ፖዝ እያደረጋችሁ ቪዲዮን ፕራክቲስ ማድረግ አለባችሁ ሁሉንም ለማወቅ የግድ ፕራክቲስ ማድረግ ስለሚያስፈልግ ፖዝ እያደረጋችሁ ኦኬ ፕራክቲስ እንድታደርጉ ይሁን መልካም እንግዲህ አዶቤ ኢሉስትሬተር ስንከፍት አክቲቭ ስናደርገው ለስራ በዚህ መንገድ ነው የሚያሳየን ኦኬ ይሄ ፓርት ወርክ ኤሪያ ወይም አርትቦርድ እንለዋለን ያ ማለት በዳይሜንሽንም ከፈታችሁ ላይ ኢሉስትሬተር ላይ ካሉት ከስተም ፕሮፋይሎችን መርጣችሁም ከፈታችሁ ለስራ የተዘጋጀ ክፍል ማለት ነው ኦኬ ሶ በዳይሜንሽን ብትከፍቱስ ያ ዳይሜንሽን ይሄ ነው ማለት ነው ኦኬ ሶ ሁሉም ስራችን ሊያርፍ የሚገባው እዚህ ቦታ ላይ መሆን አለበት ሶ ይሄ ወርክ ስፔስ እንለዋለን ከወርክ ስፔሳችን ቀጥሎ ያለው ያ አካባቢ ካንቫስ ኤሪያ እንለዋለን ኦኬ እንግዲህ የዚህ የካንቫስ ኤሪያ የምንለው ወይም ኮርክ ስፔሳችን ውጭ ያለውን ክፍል ብራይትነሱን ማስተካከል እንችላለን እንዴት እንደምናስተካከል እንመልከት ኤዲት እንገባለን ከዚህ ጋር ኤዲት እንላለን ኤዲት ላይ ከገባን በኋላ እዚህ አካባቢ ላይ መጨረሻው አካባቢ ላይ ፕሪፈረንስ የሚል ኦፕሽን ይታየኛል ኦኬ ፕሪፈረንስ ላይ ደግሞ ዩዘር ኢንተርፌስ የሚል ያሳየኛል ሶ እዚህ ውስጥ ነው የካንቫስ ኤሪያን ብራይትነስ እንደምፈልገው ማስተካከል የምችለው ማለት ነው እኔ የተጠቀምኩ ያለሁት 2021 ኢሉስትሬተር ነው እና አንዳንድ ቱሎች ላይ ምናልባት እናንተ ላይ የሌሉ ከሆነ እናንተም ተጠቀሙበት ኢሉስትሬተር ላይ የሌሉ ከሆነ ያው ኢሉስትሬተሩ ፕሪቪየስ ቨርዥን ሊሆን ስለሚችል አፕዴት ብታደርጉ ይመረጣል ኢሉስትሬተራችሁን ወይም 2021ን አሁን 2022 ወጥቷል እሱንም ብትጠቀሙ በጣም አሪፍ ነው ማለት ነው ሶ ዩዘር ኢንተርፌስ ላይ መጣለው ክሊክ ሳደርጉ ዩዘር ኢንተርፌሲን እንደዚህ አይነት ኦፕሽን ያሳየኛል ኦኬ እንደዚህ አይነት ኦፕሽን ዩዘር ኢንተርፌስ ላይ ያለውት ለምሳሌ ላይት የሚለውን አክቲቭ ባደርገው ሎክ ኢሉስትሬተራችን እንደዚህ አይነት ኦፕሽን ያሳያል ነጭ ይሆናል ሚዲየም ላይት ማለ እሱን ባረጋው እንደዚህ ይሆናል ሚዲየም ዳርክ አሁን እየተጠቀምኩበት ያለውት ኦፕሽን ነው ዳርክ ደግሞ እንደዚህ ነው የሚሆነው ሶ እንደምትፈልጉት ላይን በሚመቻችሁ መንገድ ቀይራችሁ መስራት ይችላልላችሁ ማለት ነው በየትኛውም ሰዓት ላይ እንን ማስተካከል ይችላል የነበረበት ላይ ላርከው ሚዲየም ዳርክ ላይ ኦኬ ኦኬ ልበለው ይሄኛው ዶክመንት ባር ይባላል ዶክመንት ባር የተባለበት አዲስ ዶክመንት ክሬት ባደረገን ቁጥር ኦኬ እዚህ ጋር ስለሚደረደር ነው ለምሳሌ ፋይል ኒው ልበልና ከፕሮፋይል ፕሪንት ሚሮስት ልግባና ወይም ራሲ በዳይሜንሽን ልስጠው በዳይሜንሽን ለመስጠት ያው መጀመሪያ የምትሰሩትን ስም ማስገባት ይኖርባችኋል ለምሳሌ ፍሌር አልኩኝ ከዛ መጀመሪያ የሜዥርመንቴን ነው ማስተካከለው ኦኬ ዩኒቴን ነው ማስተካከለው ሶ ፈርስት ምን ላርገው ሴንቲሜትር ላርገውና 20 በ20 ልበለው 20 ሴንቲሜትር ወይም 20 በ30 ልበለው so with the 20 ሴንቲሜትር ነው height 20 30 ሴንቲሜትር ነው ስለዚህ ማልት ማለት ነው ፖርትሬት ነው ማለት ነው so ይሄን ኦሪንቴሽን ላንድስኬፕ ማድረግ ብፈልግ አውቶማቲካሊ ቺ ሊንክ ኬችን ኦፕሽን ክሊክ ባረጋት ይቀያየራሉ ያ ማለት ላንድስኬፕ ይሆናል ማለት ነው መልሼ ፖርትሬት ማድረግም ላንድስኬፕ ማድረግ ይችላል አርት ቦርዴን ሁለትም ሶስትም እንደምፈልግ አርት ቦርዴን በመጻፍ ነምበር ኦፍ አርትቦርድ እዚህ ጋር በመጻፍ 2 3 በማድረግ ወይም ደግሞ በዚህ ኦፕሽንም መጠቀም እንችላለን ኦኬ ለጊዜው አንድ ላርገው
ሌላው አድቫንስ ሞድ ላይ ነው አድቫንስ ሞድዋን ክሊክ ታደርጓታላችሁ ከዛ ከለር ሞድ ይላል ያው በብዛት ምንሰራቸው ስራዎች ከማተሚያ ቤቶች ጋር ወይ ከህትመት ቤቶች ጋር የሚገናኙ ስለሆኑ ፕሪንት የሚደረጉ ስለሚበዛቸው ሴም ወይ ኬ ብንጠቀም ይመረጣል ብዙዎች ማተሚያ ቤቶች የሚጠቀሙት ቀለም ማሽኖች የሚጠቀሙት ቀለም ሴም ወይ ኬ ስለሆነ ማለት ነው ኦኬ ሌላው ሬስተር ኢፌክት የሪዞሉሽኑ ነው ክሊክ እንለውና ሃይ ወይም 300 ሚሊዮን አክቲቭ ወይም ሰሌክት አድርጉና ክሬት እንላለን ማለት ነው አሁን ፍሌር ቢ ስም ሰጥቻለሁ እዚህ ጋር ሶ ክሬት ሳደርግ ፍሌር በሚለው በሰጠሁት ስም ምን ያደርግልኛል ማለት ነው ዶክመንት ይከፍትልኛል ማለት ነው እንደምትመለከቱት ኦኬ መልካም እሺ ይሄኛው ሜን ባር እንለዋለን ያ ማለት ዋና ዋና ኮማንዶችን አንዳንድ ታስኮችን የያዘ ሲሆን በየሰዓቱ ሳይሆን አልፎ አልፎ የምንጠቀምበት ኦፕሽኖችን ወይም ታስኮችን ወይም ኮማንዶችን የያዘ ነው ትእዛዞችን የያዘ ነው ለምሳሌ ከሜን ባር ውስጥ ፋይል ውስጥ ኦፕን ማድረግ ብንፈልግ ኒው ማድረግ ብንፈልግ ክሎዝ ማድረግ ብንፈልግ ፎቶዎች ኦር ዶክመንት ማምጣት ብንፈልግ ኤክስፖርት ማድረግ ብንፈልግ ብቻ የምንፈልገው ነገር ሁሉ አልፎ አልፎ የምንጠቀምበት እንደ ቱል ባር በየሰዓቱ ሳይሆን አልፎ አልፎ የምንጠቀምበት ኦፕሽን የያዘ ነው ማለት ነው ኤዲትም እንደዛው ሁሉ የየራሳቸውን ትእዛዝ አላቸው ኦኬ ኢፌክት ላይም አንዳንድ ኢፌክቶቹ መጠቀም ስንፈልግ ኦኬ ቪው ላይም እንደዛው ዊንዶው ላይ የጠፉብንን ነገሮች ወይም ደግሞ አክቲቭ እና ዲስአክቲቭ ማድረግ የምንፈልጋቸው ነገሮች ካሉ ዊንዶው ላይ ገብተን ማድረግ እንችላለን ለምሳሌ እዚህ ጋር ሌየር የሚል በርቷል ሌየር የሚል ኦፕሽን አለ ሶ ዊንዶው ገብቼ ሌየር የሚለው በርቷል ሶ ይሄ ስለበራ ነው እዛ ጋር ሌየር የምትለው የበራችሁ ማለት ነው የመጣችሁ ማለት ነው ሶ እቺን ባጣፋት ክሊክ ብለው ይጠፋል ማለት ነው ሶ መልሼ ማምጣት ፈልግ ሌየር ክሊክ ባረግ ተመልሶ ይመጣል ማለት ነው ሶ ማጥፋትና ማምጣት እንችላለን የምንፈልጋቸውን ኦፕሽኖች እናያለን help ስለ illustrator ማወቅ የምትፈልጉት ማናቸው ነገሮች ታሉኩ ቲዩቶሪያሎች ስፔሻሊ ከኢንተርኔት ጋር ሊንክ ያደርግና በቀጥታ የምትፈልጉትን ቲዩቶሪያሎች ስለ illustrator ማወቅ የምትፈልጉት አፕዴት ማድረግ ብትፈልጉም ሳይን ኢንም የምትፈልጉትን በዚህ መንገድ ማወቅ ትችላላችሁ ማለት ነው ይሄኛው ቱል ባር እንለዋለን ወይም ደግሞ basic tool ወይም ለስራ የሚያስፈልጉን ቱሎችን የያዘ ቦክስ ነው ኦኬ ባር ነው ወይም ቦክስ ነውና እነዚህን ቱሎች በመጠቀም ነው እንግዲህ የምንፈልጋቸውን ዲዛይኖች ወይም ደግሞ ድሮይንጎችም ሊሆን ይችላሉ የምንሰራው ማለት ነው ኦኬ ለምሳሌ አሁን እዚህ ጋር ፔይንት ወን የሚለው ኦፕሽን አለ ክሊክ ሳደርገው ኦኬ ክሊክ ሳደርገው አውቶማቲካሊ አክቲቭ ይሆናል ሌሎቹ አክቲቭ አይሆኑም እሱ ብቻ አክቲቭ ይሆናል ማለት ፔይንት ነው የምሰራው ማለት ነው ኦኬ ይሄኛው ክሊክ ባረከው ይሄኛው አክቲቭ ይሆናል ሌሎቹ አክቲቭ አይሆኑም ማለት ነው ሌላው ይሄ ያልመጣላችሁ 2021 ላይ መሆናችሁ እንደዚህ በዛ ያለ ቱል ካልመጣላችሁ ቤዚክ ላይ ያላችሁት ማለት ነው ስለዚህ ዊንዶው ትገባላችሁ ኦኬ ዊንዶው ገባና ቱል ባር የሚለው ኦፕሽን ላይ አድቫንስ ነው የኔ ላይ ያለው ለዛ ነው ሁሉም ቱሎች የመጡት ኦኬ ቤዚክ ላይ ካላችሁ ግን እንደዚህ ነው የሚመጣላችሁ ሶ እንደዚህ ሆነባችሁ ሰዎች ወይም ተማሪዎች ዊንዶው ትገቡና ቱል ባር አድቫንስ የሚለውን ኦፕሽን እንነካለን ማለት ነው ኦኬ እቺኛዋን ቀስት በመጠቀም ቱል ባሪ እንደምፈልገው ለምሳሌ በዚህ መንገድ መደርደር ከፈለኩ ቱሎችን መልሼ እሷን ስነካት ደግሞ እንደዚህ ይሆናል በዚህ መንገድ መደርደር ከፈለኩ እንደዚህ መጠቀም ይችላል ማለት ነው ኦኬ እንግዲህ እነዚህን ቱሎች እያንዳንዳቸውን ለማየት እንሞክራለን እነሱን ከማየታችን በፊት ግን ይሄንን ቱል ባር እንዴት ነው መደበቅ የምንችለው ኦኬ ሃይድ እንዴት ማድረግ እንችላለን እንዴት መልሰን ማምጣት እንችላለን የሚለው እናያለን ኦኬ ዊንዶው እንገባለን እዛው ቱል ባር የሚል ኦፕሽን አለ እዛ ኦፕሽን ውስጥ አድቫንስ የሚለው በርቷል መልሼ ስነካው ምንም አይነት ቱል ባር አይኖረኝም ማለት ነው ስለዚህ በዚህ መንገድ ቱል ባራችንን መደበቅ እንችላለን መልሰን ለማምጣትም ዊንዶው እንገባለን
تول بار انقبالن ادفانس ميلون انقدي منم مال برام دم تيوت ادفانس ميلون كليك سارقو اكتيف يونال مالت بزي منقد ماتفاتنا مابرات انشلالن ايهين يو كنترول بار وين بروبرتي بار نلوالن كنترول بار من لبات مكنيات من فلقون اوبجكت زيكي سرانا تشو شيبوش قالو نزانس شيبوش سلكت نارك يادرقنون سلكت يادرقنون ري ايديت من نارك بات من ناس تكاكل بات اوبشن نو بس ران نايوالن سور مالتنا ايهننم كنترول بار مدبك انشلالن مملسن مامتاتم انشلالن ويندون قابالن تول بار سوري ويندون قابالن كنترول ميلو بارتوال ندم تايوت يا مالت على مالتنا سو ملشي كليك سارقو يتفعل مالتنا اوكي سو ويندو قبالو ملشي كنترولن بمكفت مابراتنا واتفاد انجلالن اوكي اهون يان داندو چنتولوش كما يتنجمرالن مجمريا من نايو تول ريكتانجل تول سيگار شيب تول ميبال اوبشنو زيوست ريكتانجل عالن راوند ريكتانجل ليلو چوم تول مسيا اوبشنو چالو سو اهنن مولو سيتون انگري اكتیو ادرگن مالت کلی کار رگنو مالت اكتیو ادرگنو مالت رو اوكي سلازي هول داركتن اوكي بلیفت موزاچن الیو لی کلیک سایون هولد ستچانوت لیفت موزاچون ستچانوت اندزی کفتال کزا زی چگارچن اوبشن یک استملکت کلیک سارگ اندزی لبچا هولو میوتالو بسو سریالوت هولو شیپوچ اندازی اوتو لینگان سو زیگار چاف چم پارتی جی زیگای جی موو مارگ مفلگو بوتا لی ماسکا مت اچلان لیو مالتن اوکی آهون یان دان دا چون تلوچ انم ملکتا لن این انم تول بزیو اگاتا می نایو لیو مالتن اوکی ای تول سلیشن تول من نلوی بلاک آرونو دا متنبالو کزینگو تول لیتی لن بلاک آرونو سلیشن تول يبالال ببزات مياغلقلو انجدي عندن اوبجيكت سلكت لما درك ريسايز لما درك موف لما درك روتيت لما درك ياغلقلال مالترو هي سلشن تول من لما درك ياغلقل بمجمري سلكت لما درك ريسايز لما درك موف لما درك نا روتيت لما درك نتاك انبتالن مالترو هنا سلشن تول ديتن دونا نمالكتال چی مجموعه آتو؟ ریکتانگل تول تبلا لچ. کلیک سنارگات اکتیویونال. سو بهتره یه منگد ریکتانگل مسرات انجلال. آن لیفت موزاچنن یزن. کی لیفت موزاچنن یزن. نزی من فلگو. ریکتانگل اسکیون رس. درگ با مدرگ. مسرات انجلالن. دیلیت منگات انجلالن که کی بوده اچن. کی درگ ارکتند من فلگو. نزی میان ریکتانگل نزیم زیگام که اندامن فرقه و باي ديفولت يه نريختانگل مسرات انجلال لان مالاتر. سو اهي تول لمنيت اكمال بلن نبر سلیکت لامارگ سلیکشن تولی بارن سلیکت لامارگ موف لامارگ ریسایت لامارگ نه روتیت لامارگ بلن زین ملکاتو. اکتیف نارگات لم سالین سلیکت مارگ فرق کلیک لپتالو سلیکت یارگوال مالاتر. سو اهي تول سلیکشن تول منلو و میبلاک آروم لاماری گلگلال مالات رو سلیکت لاماری گلگلال مالات رو اینم سلیکت اینم سلیکت مارگن چلالن خلاص تیغو لام سلی این سلیکت لارگ موف لاماری گلگلال بلانال که آن مالات لیفت موزاچن هول دارگن سلیکت اندتر رگ اوکی لیفت موزاچن هول دارگن نزی درگ با مارگ مانگ اساقس انشلالن مالات سو موف لامارگ یا گلگلال مالات رو ریسایز لاماری گلگلالیال نو زیگار آنکر پوینت وچ لیم اتلم سالی آند خلاص سوست آرات هم سدس سبات سمت آنکر پوینت وچون نزی پوینت وچ آنکر پوینتی برالو که سو آنکر پوینت لیس میاد کسوات کیرالش هیا چوت دیسیونا کسوات دیت هونات کیرالش یه ماره تر ریسایز مارک چرالو مارس درگیاره کن دامن فلگو اوکی چیست میاد دیاگونال لیم دزام مارگن چلال نهایشود دم فلگو ریسایز مارگن چلال با آرایت و مقطع چاپ پروپورشن بونه منگر ریسایز مارک کفر لگن دگمو شفتن نه آلتن ایزن
اوكي سايملتينيسلي شفتنم التنم اندتچانن ازيا كبابي ليبچا اندنياو انكر بوينت لاي اندنياو انكر بوينت لاي هنن بليفت موزاچن دراغ بنادرك بهولو ماقطاچا اكل يادقال معناتنو سو ليلانياو روتيت لماارك ياگلكلا اندنياو انكر بوينت لاي ازيكا دياگونال اندم تايوت اوكي ماتشي يروتيش ملكت تاسينيالش لك كأنكر بوينتو تنش ودو هلا شاشات سنل تمتقلج سو السواس متا عونم ليفت موزين هول دارغن ندزي ماشكر كر دراغ يارغ ندزي دامن فلقو ماشكر كر انشرا لهن مالس اوكي سالكتي يارغن ديليت مارغ انشرا لهن كليكي يارغوين كيبورد داتشولي ديليت مارغ تشرا لهن كزي جمري سالكت مارغ دراغ بمادرغ هياش ندزي بمادرغ هلونم ديليت مارك انشلان لان مالس سو يتول لم نياغلق قلال سالكت لمارك موف لمارك ريسايز لمارك نا روتيت لمارك ياغلق قلان هال مالس اوكي انم مالس ريتان قلتو لاش ري اكتب ناركات باي ديفولت انجدي عرات مازن مسراج چلان اوكي ولو نم سالكت عرغن ديليت النبال ولتن يو perfect square مسراس نفلق شفتن نيزنا چن اكتب نارغات شفتن نيزنا عون بليفت موزا چن دراغ نارغ perfect square يهونا المالترو انديون دالة ليفت موزين سالك او okay. ليفت موزين دراغ نارغوين جن شفتن جن بلك او اندازي هونا okay. اندازي default يهونا rectangle يهونا شفتن جن hold سارغ او perfect من يهونا المالترو square يهونا المالترو سو بزي منجد አራት ማዘን መስራት እንችላለን ሙፍን ነካና ሰሌክት አርገን ዲሊት ሌላኛው በዳይሜንሽንም እንደዚሁ አራት ማዘን መስራት እንችላለን ክሊክ በማድረግ ኦኬ ካንስል ክሊክ በማድረግ እንደዚህ መስራት እንችላለን ምን ፈልገው ዳይሜንሽን በመስጠት ሰሌ 700 700 ኦኬ እንበል ሶ አያችሁት በዚህ መንገድ بدايمنشن مسرات انشلال لن مالاسرو سو سالكت يارغن ديليت منارغو بزي تول نو اوكي انقطلالن ايهينياو تول راوند ريكتانجل تول يبارال ايه مالت باي ديفولت ريكتانجل تول يسرال غن كورنرو لاي موفتو نكسيو بارو بوتا كليك امبالو كورنرو لاي اندمتايوت راوند دالو اوكي كازينياو ريكتانجل تول يميلايو راوند دالو كورنرو لاي سو اندزي مسرات سنفلك ايهنن تول እንጠቀማለን ይሄንንም ደዚው ባይ ዲፎልት አሁን ለሰራ ነው መስራት እንችላለን ኦር ሺፍትን ይዘን ፐርፌክት ፐርፌክት ሆነ ስኩዌር ሆነ ራውንድ ሬክታንግል መስራት እንችላለን ኦር አክቲቭ ላርጎመንት ሺ ክሊክ በማድረግ በዳይሜንሽንም ደዚው መስራት እንችላለን እዚህ ጋር ኮርነር ራዲየሱን ለምንፈልገው መስጠት እንችላለን ለምሳሌ ኮርነር ራዲየሱን 20 ብለው ያችሁ ሙፍቱል እንደዚህ ሆነ ትንሽ ራውንድ ዱ ጨመር ይላል ከሌሎቹ በዚህ መንገድ መስራት እንችላለን ማለት ነው ሁሉንም ከውጭ ጀምረን ከዚህ ጋር ጀምረን ሰሌክት በማድረግ ዲሊት እናረጋለን ቀጥሎ ምናየው ሰርክል ነው ወይም ኢሊፕስ ቱል ምንለው ነው ይሄንንም በተመሳሳይ ባይ ዲፎልት በሊፍት ሞዛችን እንደዚህ ያለ ኢሊፕስ ኦር ሰርክል የሚበስል ኢሊፕስ دم نفلقو إليبس باي ديفولت مسرات انجلال لن مفتو اللنكانا هلو نمسالك تارغن ديليت مبل هلا تنجو داقمو اكتب نارغو هلا تنجو شفتن إزان دامو بنسارا perfect circle يهونا المالات شفتن غن كالك أكوت اندى زينت option يهونا شفتن سيزو perfect يهونا المالات شفتن سنلاك أدامو إليبس يهونا المالات مفتو اللنكا هلو نمسالك تنارغ ديليت مبل አሁንም እንምረጣው ኢሊፕስ ቱልን ክሊክ በማድረግ ደግሞ በዳይሜንሽን ኢሊፕስ መስራት እንችላለን ወይም ሰርክል መስራት እንችላለን ለምሳሌ ሰርክል ልስራ 500 ይሄኛውንም ሰሌክት አድርግና በ500 ኦኬ ብንለው ፐርፌክት ሰርክል እንደዚህ ይሰራልናል ማለት ነው ኦኬ ሶ በዚህ መንገድ ኢሊፕስ እና ሰርክል መስራት እንችላለን ኔክስት ፖሊጎን ነው አክቲቭ እናድርገው ይሄንን ባይ ዲፎልት እንደምታዩት እንደዚህ መስራት እንችላለን ግን ባይ ዲፎልት ስንሰራ
እንደዚህ የመሽከርከር ነገር ሮቴት የማድረግ ነገር ኢፌክት ያሳየኛል። ሶ እንደዛ ማንፈልግ ከሆነ ሽፍትን አሁን እንደዚህ እንዳረኩኝ ሆልድን ቢዘው አያችሁ ፐርፌክት ይሆናል። ሽፍትን ስለቀው ግን ሮቴት የመሆን ኢፌክት ያሳየኛል ማለት ነው። ሶ ሽፍትን ሊያዝና እንደዚህ ልስራው። ኦኬ አንደኛው ኦፕሽን ነው። እዚህ ጋር ስንመለከተው 1 2 3 4 5 6 ሄክዛጎን ነው ይሄ ፖሊጎን ሄክዛጎን ነው። ሶ እኔ የምፈልገው ለምሳሌ ትሪያንግል ቢሆን ወይም ባለ 3 ሳይድ ወይም ፖይንት ቢሆን ወይም ከዛ በላይ ከሄክዛጎን በላይ ቢሆን አክቲቭ እናረጋውና ክሊክ እናረጋለን። ከዛ ራዲየሱን ስንት ይሆንልኝ ይለኛል። እነዚህ ናቸው ራዲየሶቹ። እነዚህን የምፈልገውን ሰጣለሁ። ወይም ሳይድ ባለ ስንት ሳይድ ይሆንልኝ ይለኛል። አሁን 1 2 3 4 5 6 ሳይድ ነው ይሄ 3 ብለው ትሪያንግል ይሆናል ማለት ነው። ክሊክ ቢያውን ይሄኛውን 10 ብለው ምን ይሆናል? ባለ 10 ሳይድ ያለው ፖሊጎን ይሆናል ማለት ነው። ሶ በዚህ መንገድ ምን ፈልገውን ሼፕ መስራት እንችላለን ማለት ነው። ዲሊት እንበል ሁሉንም ሰሌክት አድርገን ስታርት ቱል እንምጣ። እዚህ ጋም በሌፍት ማውዛችን ባይ ዲፎልት እንደዚህ መስራት እንችላለን። ድራግ ያርግን ግን ሮቴት እየሆነ የሚያስቸግረን ከሆነ ሽፍትን ይዘን እንደዚህ መስራት እንችላለን። ኦኬ እንደዚህ መስራት እንችላለን። ወይም ደግሞ ስታርት ቱል አሁንም አክቲቭ እናድርግና ክሊክ በማድረግ ራዲየስ ዋናቱን መስጠት እንችላለን። ኦኬ በምንፈልገው ራዲየስ አሊያም ነምበር ኦፍ ፖይንቱ ለምሳሌ ፔንታጎን የሚባለው ስታር ነው። ለምሳሌ እኔ ፔንታጎን ነው ባለ 5 ኮከብ ነው። ይሄ ባለ 6 ማድረግ እችላለሁ። ይሄ ባለ 6 ኮከብ ይሆናል። 10 ማድረግ እችላለሁ። የሆነ የጨረራ አይነት ኢፌክት መስራት ስንፈልግ በዚህ መንገድ መጠቀም እንችላለን ማለት ነው። ሁሉንም ሰሌክት እናድርግ። ዲሌት ይሄ ፍሌር ቱል ይባላል። ብዙ ጊዜ ላይት ለመስራት ነው የሚያገለግለን። ወደፊት እናየዋለን ይሄን ኮንሰፕት። ኦኬ ሌላው የምንመለከተው ዙም ቱል ነው። ኦኬ ዙም ቱል እንመለከታለን። ዙም እንግዲህ በተለያየ አቅጣጫ በተለያየ መንገድ ዙም ማድረግ እንችላለን። ኦኬ እችን እናጥፋት። እችን በመንካት ማጥፋት እንችላለን። ሶ ዙም ለማድረግ አንድ እዚህ ኦፕሽን ላይ እዚህ ባር ላይ እዚህ ጋር 16.67% የሚል አለ። ችን ክሊክ አድርጌ ለምሳሌ እንዲህ ባረገው ጨምረው በጣም ትልቅ ይሆናል። 800 ባረገው እያነስ ሄዳል። 50 ባረገው ዩት እያነስ ሄዳል። 4 ባረገው በጣም ትንሽ ይሆናል። ሶ በዚህ መንገድ መጠቀም ይችላል። ኦል ፊት ኦን ስክሪን ማለት ይችላል። ኦኬ ፊት ኦን ስክሪን ማድረግ እንችላለን ማለት ነው። ወይም ይሄንን ቱል በመጠቀም ዙም ቱል የሚባለውን ወይም ሾርት ካቱ ዜድ ነው እንደምታዩት። ይሄን ቱል በመጠቀም የምፈልገውን እንዲ ሰሌክት በማድረግ ኦኬ ዙም ኢን ማድረግ እንችላለን። አልትን ስነካ አውቶማቲካሊ ማይነስ ትሆናለች። አልትን ስለቅ ፕላስ ሆነ። አልትን ሲት ማይነስ ይሆናል። ኦኬ በዚህ መንገድም መቀነስ እንችላለን ማለት ነው። ወይም ክሊክ ክሊክ በማድረግም እንደዚሁ ለምሳሌ አልትን እንዲያስኩኝ ክሊክ ባረገው ማይነስ ይሆን ይሄዳል። አልትን ለቅቄ ፕላስ ይሆናል። ክሊክ ክሊክ በማድረግም ፕላስ ማድረግ እንችላለን። ኦር ወደ ሙቭ ቱል እንመለስና ወይም ሴሌክሽን ቱል እንመለስና አልትን ይዘን ስክሮል ወደ ኋላ ብናደርግ በማውዝ ዊላችን በሌፍትና በግራና በቀኝ ማውዛችሁ መካከል ያለችዋን ዊሏን እሷን ወደፊትና ወደ ኋላ ብታደርጓት ወደ ኋላ ስታደርጓት ዙም አውት ይሆናል። ወደፊት ስታደርጉት ዙም ኢን ይሆናል። ሶ በዚህ መንገድ በሶስት መንገድ ምን ማድረግ እንችላለን? ዙም ኢን እና ዙም አውት ማድረግ እንችላለን ማለት ነው። ቀጥሎ የምንመለከተው ቱል ይሄን ቱል ነው። ዳይሬክት ሴሌክሽን ቱል ነው የምንመለከተው። ኦኬ እና በሱ ስር ያሉትን እናያለን ማለት ነው። ሆልድ እናደርግና አሁንም በሊፍት ማውዛችን ችን ክሊክ አድርጌ እዚጋ እናርጋት። አራት ማዕዘን እንስራ ሴሌክሽን ከሼፕ ቱላችን ውስጥ አራት ማዕዘን ለምሳሌ እንስራና እንደዚህ እንስራ።
ادراك باي ديفولت يونا رمزان اسرا اوكي دايركت تول ري اديت لمارك ياغلكلنا اوكي ري اديت لمارك ياغلكلنا ياندندر انكر بوينتوچن لمثالي ايهنيون انكر اون كلهم انكر بوينتوچ اندمتايوت برتوال ويم ሰማያዊ ኢፌክት አሳይተውኛል ይሄን አንከር ፖይንት መጥቼ ክሊክ ባረገው ሌሎቹ ነጭ ሆናሉ ይሄኛው ብቻ አክቲቭ ሆኗል ማለት ነው ሶ ይሄንን ሆልድ አድርጌ በሊፍት ሞዚ በመጣ ይሄኛው ብቻ ደምታዩት ሬዲት ይሆናል ማለት ነው አንዱ ለማድረግ ወይ ሞዱዋል ለመመለስ ኮንትሮል ዜድ መንካት እንችላለን ኮንትሮል ዜድ ስነካው ወዲዋላ ይመለሳል ደጋግመን ማለት ነው ኦኬ ሁለቱን ሰሌክት ማድረግ ብፈልግ ደሞ ሁለቱን ሰሌክት ማድረግ ፈልግ ከዚህ ጋር ጀመረ እንዲ ሰሌክት ማድረግ ይችላልው ሁለቱ በርቷል ሁለቱ አልበሩ ወይም ይሄኛው ሰሌክት አረግና ሺፍትን ይዘን ይሄኛው ደግሞ ሰሌክት ማድረግም እንችላለን በዚህ መንገድ ሁለቱንም ሰሌክት ማድረግ እንችላለን ወይም በዚህ መንገድ ሁለቱን ሰሌክት ማድረግ እንችላለን አሁን የታችኞቹ አልበሩ ሜላኞቹ በርቷል ወይም አክቲቭ ሆኗል ማለት ነው ሶ አንደኛው አንከር ፖይንት ላይ ሆነን ምክንያቱም ሁለቱም ሰሌክት ስለሆኑ አንደኛው አንከር ፖይንት ላይ ሆነን በመጣ ድራግ እናደርግ በሊፍት ሞዛችን ኦኬ እንደዚህ አይነት ኢፌክት መስራት እንችላለን ማለት ነው እንደዚህ ሬዲት ማድረግ እንችላለን ሁለቱ ይሰራሉ ማለት ነው ኮንትሮል ዜድ እንበል ይሄኛው ግሩፕ ሰሌክሽን ይባላል ኦኬ ይሄ ደግሞ ባንድ ጊዜ ሁሉንም አንከር ፖይንቶች ሰሌክት ማድረግ ስፈልግ አንደኛው አንከር ፖይንት ላይ መጥቼ ክሊክ ብል ሁሉንም አንከር ፖይንቶች ምን ይሆናሉ ሰሌክት ይሆናሉ ይሄ ብዙ አንከር ፖይንቶች ላሉን ሼፕ ያገለግላል ሁሉንም አንከር ፖይንት ሰሌክት ማድረግ ፈልግ አንደኛው አንከር ፖይንት ላይ ክሊክ ብቻ በማድረግ ኦኬ ክሊክ ብቻ በማድረግ ሁሉንም ሰሌክት ማድረግ እንችላለን ዜ ሙቭ ማድረግ እንችላለን ማለት ነው ሌላው ይሄኛው ሌዞ ቱል የሚባለው ነው ይሄኛውን ቱል ደግሞ እምፈልገው ለምሳሌ ሰሌክት ማድረግ እምፈልገው ኤንና ኤንን ቢሆን እንደዚህ አርገን ከዚህ ጀምረን እንደዚህ በማስመር እንደዚህ በማድረግ ሁለቱን ብቻ ሰሌክት ወይም ኤንንም እንደዚህ ማድረግ እንችላለን ኦር እንደዚህ አርግተን ኤን ባረግ ኤንና ኤን ሶስቱ ብቻ ሰሌክት ይሆናሉ ይሄኛው አይሆንም ማለት ነው በዚህ መንገድ select ለማድረግ ያገለግለናል ሌዞ ቱል ማለት ነው ኦኬ ወደ ዳይሬክት ሰሌክሽን ቱላችን እንጣና ለምሳሌ ይሄኛው ፖይንት ላይ ክሊክ ላርክ አንደኛው አንከር ፖይንት ሱ ብቻ አክቲቭ ይሆናል ሶ እሱ ፖይንት አካባቢ ላይ የከርቭ ምልክት ትመጣለች እዚህ ጋር ክብ ኦፕሽን ያለት ነጣ ብላ ያለች ኦፕሽን ናት እሷ ፖይንት ላይ እንዲስን መጣ እንግዲህ 2021 ወይም ከ19 ጀምሮ ከ2019 ጀምሮ ያለውን ኢሉስትሬተር ምትጠቀሙ ከሆነ እችን ታገኛታላችሁ ኦኬ ሶ እዚህ ፖይንት ላይ ስመጣ የከርቭ ምልክት ያሰኛል ቀስቴ ራሱ አያችሁት ሶ ወጣና ስመጣ እንደዛ እንደመጣ ሆልድ አረጋትና በሊፍት ሞዚ እንደምፈልገው ከርቭ መስራት ይችላልው ማለት ነው እዚህ ጋር ክሊክ ብዬ እንደምፈልገው ሷል ይመስጪ ከርቭ መስራት ይችላልው ማለት ነው ወይም ሁለቱ ላይ ሰሌክት አድርጌ አንደኛው ላይ ሆኜ ሁለቱን ሰሌክት ስለሆኑ እንደምፈልገው ከርቭ መስራት እንችላለን ማለት ነው መልካም ቀጥሎ እንመለከተውቱን ማጂክ ወንድ ቱል የሚባለውን ኦፕሽን ነው ይሄንን ከማየታችን በፊት በዛ ያለ አራት ማዘን እንስራ ሌላም ሼፕ መጨመር እንችላለን ኦኬ እናንተ ይሄን ስትሰሩ እንትን ያረጋችሁ ፖዝ ያደረጋችሁ ብትሰሩ ይመረጣል ኦኬ ይበቃል አሁን ለምሳሌ ይሄኛውን አራማዘን ሰሌክት እናድርግ ችልና አጥፋት ይሄንን አራማዘን ሰሌክት አደረግን አሁን የዚህን አራማዘን ፊል እና ስትሮክ በማድረግ እንጀምር ፊል ማለት
وسط ያለው ቀለም ለምሳሌ زوم እናርጋት አልተን ይዘን ኦኬ እንደተታየን ፊል ማለት ይሄ ከውስጥ ያለው የተደፋው ቀለም ማለት ነው ስትሮክ ማለት ደግሞ አውትላይኑ ማለት ነው ወይም ደግሞ ዙሪያው ያለው ቀለም ማለት ለምሳሌ እዚህ ጋር ዙሪያው ጥቁር ነው እንደምንመለከተው ሶ እንዴት እንደምናረግ እንመለከታለን ሰሌክት እናርገውና እዚህ ጋር ሰሌክት ሙን ቼክ ታረጋላችሁ ይሄኛው ፊል ኦፕሽን ነው ከጀርባ ያለው ስትሮክ ኦፕሽን ነው እንደምታዩት ዙሪያው ነው ከጀርባ ያለው ከፊት ያለው ደግሞ ድፍት ያለ ቀለም ሶ ምንጊዜም ፊልም ለማድረግ ቀለም ለመቀየር ወይም ለማጥፋት ስትፈልጉ ምታጠፉትን ወይም ቀለም ምትቀይሩትን ኦፕሽን ከፊት መሆን አለበት ለምሳሌ ፊሉ ከፊት ነው ያለው ሰማያዊ ነው የሚያሳይን ከፊት ነው ያለው ሶ ከፊት ስለሆነ ይህን ፊል ክሊክ በማድረግ ማጥፋትም ይችላለው ወይም ደብል ክሊክ በማድረግ የምፈልገውን ቀለም ኦኬ የምፈልገውን ቀለም ክሊክ በማድረግ ምን ማድረግ ይችላለው መቀየርም ይችላለው ደብል ክሊክ በማድረግ ሬው ላይ የምትፈልጉትን ቀለም ቢጫ ከፈለጋችሁ እዚህ አካባቢ ለምሳሌ መተን የምትፈልጉትን እዚህ ጋር ማሳየት አለበት ኦኬ የምትቀይሩት ቀለም እዚህ ጋር ካላሳያችሁ አይቀየርላችሁ ሶ የምትፈልጉትን ቀለም እንዲመቀየር እንችላለን ለምንድን ነው የቀየርነው ከፊት ስለሆነ ፊሉ ስትሮኩን ለመቀየር ወይም ለማጥፋት ስትሮክ ወደፊት መምጣት አለበት ሶ ክሊክ ሳረገው ወደፊት ይመጣል አያችሁ ተውን ስትሮክ ወደፊት መጣ አሁን ስትሮክ ሳይዙን እዚህ ጋር መጨመር ትችላላችሁ አያችሁት ስትሮክ ሳይዝ ይላል ለዚህ ነው ኮንትሮል ባር ሰሌክት ያረጋችሁትን ኦብጀክት መቀየር ኦር ሬዲት ማድረግ ትችላላችሁ ያልነው ለዛ ነው ሶ ስትሮክን ጨምር ያለው እንዲታየን አሁን ማጥፋት ምንፈልግ ክሊክ በማድረግ ማጥፋት እንችላለን ደብል ክሊክ በማድረግ ደግሞ የምትፈልጉትን ቀለም መመት በመቀየር ይቻላል አሁን ኦሬዲ ስትሮኩን ፒንክ አርጎታል ግን እንዲታየን እንደዚህ እናድርገው ኦኬ ስትሮክ ማለት ይሄ ነው ግልጽ የሆነ ይመስለኛል ወይም ደግሞ እዚህ ጋር መጠቀም ይችላል ይሄ ፊል ነው ይሄ ስትሮክ ነው እንደሚታየን ይሄ ስትሮክ ነው ከጀርባ ያለው ፊል ነው እዚህ ጋር መቀየር ከፈለኩ ክሊክ ልና ይሄ ፊል ነው እንደምታዩት መፈልገውን ቀለም እንደዚህ መቀየር ይችላል ኦኬ ወይም እችን ነንት ትላለች በዚህ መንገድ ማጥፋትም ይችላል ሌሎች ግራዲየንት ኦፕሽኖች አሉ እነሱን ወደፊት እናያለን ኦኬ እንደዚህ መቀየር እንችላለን ማለት ነው ስትሮኩንም እንደዚሁ ማጥፋት እንችላለን ወይም ክሊክ ብለን ምን ፈልገውን ስትሮክ ኦኬ መቀየር እንችላለን እንዲታየን ስትሮኩ እዚህ ጋር ሳይዟን ጨምራት ሶ በዚህ መንገድ ስትሮክና ፊል ማድረግ እንችላለን ማለት ነው እዚህ ጋር መቀየር ከፈለኩ ስትሮክ ደብል ክሊክ ላለው ምፈልገውን ቀለም ለምሳሌ ቀይላ ቢጫ ላርገው ስትሮኩን ስትሮክ እንደዚህ ያረጋል ወይም ፊሉን መቀየር ከፈለኩኝ ግን ፊሉ መጀመሪያ ወዴት መምጣት አለበት ወደፊት መምጣት አለበት እንዳትረሱ ፖዝ እያረጋችሁ ወደም ፕራክቲስ አርጉት ይህን ኮንሰፕት ክሊክ እናረግና ወደፊት ሲመጣልን ደብል ክሊክ ብለን የምንፈልገውን ኦፕሽን ቀለም ኦፕሽን እንቀይራለን ማለት ነው ሌላም ኦፕሽን አለ በዚህኛው ከለር ፓነል መቀየር እንችላለን ይሄ ካልመጣላችሁ ጀኔክስ ለምሳሌ ላጥፋት ባትመጣላችሁ ዊንዶው እንገባለን ከለር የሚለውን ክሊክ እናረጋለን ሶ እዚህ ጋር ስትሮክ እና ፊል ኦፕሽን አለ እቺ ፊል ናት እንደምታዩት የምፈልገውን ቀለም ሰሌክት መጀመሪያ ማድረግ አለባችሁ የምትጠቀሙትን የምትቀይሩትን ኦፕሽን ማለት ነው ኦኬ ሶ ፊል ከፊት ነው ያለው እንደምታዩት የምትፈልጉትን በዚህ መንገድ እንደዚህ መቀየር ይቻላል ወይም ስትሮኩን ወደፊት በማምጣት ስትሮኩን እንደዚሁ ቀለም መቀየር ይቻላል ማለት ነው ሶ በወደዳችሁት መንገድ ብቻ ስትሮክና ፊል መቀየር ይቻላል ማለት ነው ይህንን ከተግባባን አሁን እያንዳንዱን ኦብጀክት የተለያየ ቀለም እናርገው ይሄ እንደዚሁ ይሁን ይሄኛውን ሌላ ቀለም ላርገው ይሄኛውን በዚህኛው ልጠቀም ይሄኛውን በዚህኛው ደግሞ ልጠቀም ፊል ሌላ ቢጫ ላርገው ይሄን ላጥፋው ኦኬ ሌሎቹን ቀለም ለመቀባት እንችላለን ይሄኛውን ሰሌክት እናርከውና
ايه نناركه. اوكي اهون يبقى ليلو تشي تمساساي سماوي قلم ناتشو. ايه ماجيك ووند مالت مندنو تقمو تمساساي قلم يالاتشون باند غزي سيليكت لماراج ياغلكلنا. لمثالي اين سيليكت ارغن شيفتن يزن ايننم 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 اندزي ሁሉንም تمساساي قلم يالاتشون سيليكت ማረግ بفልግ شيفتن ياز اندزي كمናረግ باند غزي اتشي ماجيك ووند تولن اكتيف بماراج بتشا አንደኛውን قلم كان نزيوست عندن يون قلم لمسالين كليك وارغو هولوم سماوي قلم يالاچو من يونالو سيليكت يونالو معناته لذي نو ميياگرگلن سو دبل كليك بلن منفلگون قلم عندو بنقير يا هولوم باندي من يونال يقيرال معناته دمتيت لذي بيربز ياگلگلنال معناته. اوكي ويلكم ليلو من ملكتو تول اي دروب مترون تول اچای دروپ متبالو اتول کلر لمقایر لمستات تتقمنانچ گن براسوا گن قلم مقایر اتچلو. اوکی اندیت نو متقایرو کهونه قلم من فلگون قلم لمثالی ایهینیاون قلم ایهنن زگی یالون ایهن استارتول انی فلگوت ایهنن اگزاکت ایهنن قلم کهونه کیزیا مسچی قلم اسون آرنگواری دی مسل مارک چلالو. اوکی اندی مسل مارک گن اگزاکت ایهن قلم گن ادلم سو اگزاکت تكلمي هنا يزين object كالم ماك ابات كوني فالاكوت جناي روب مرتنا مفالكون اين كالم دون كون اين ساركو سنونا نوت جن ساركات صوتون so امن فالاكون يمرتون exact يان كالم تاركن جن مجامريا سالكت ماركالب كالم ماك ايري من فالاكون object سالكت ماركالب يلم سالي اين كون كالم ماك ايري فالاكت object اين مجامريا سالكت ماركون ايه مالت ايه نون كالم لك ايرو اسبيا لو مالت رو بما اي دروب مرتنا ويبزي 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 ارت بوردون راسو بمنكات اياتشوت ورك سبيسون سنجن نجونال سو بزي منكات كأن دوبجكت لك ألم مك اير سنفلك اكزاكت يراسون اوبجكتون كألم مك اير سنفلك اي دروب نتاك امال مالت رو ملكم هلونم سالك تنرقنا النادفة قاتلو من الملكة توتول قاتلو من الملكة توتول paint tool لهم. اوكي ايه paint tool باوستو نزينت option وچالو نايت شوالن چن نقفتات چن بمنقات سيتون نقفتونا مباركن زيگان ناركو paint tool انگدي maximum بزو ديزاينوچ بزو دريز ديزاينوچ بزو كريتيفيتيوچ يميسرو تنگري با بينتو نو سلازي بينتو لي يالاچون اقم بتام براكتس با مادرك مچمر ياسفلگال تنش واگا ياسكفلا بدن بگن گيزي ساتو براكتس كتدرگه بينتو لي گوبز مون يچرال بينتو لي گوبز مون ሁሉንም ነገር በቀላሉ ለመስራት ይጠቅማል ምንም ነገር መስራት እንችላለን በፔንቱል ማለት ነው ودفيت بميلك أو تيتوريالوش تايوش والا شي تلاي يسروشن بابين تول سلونا من سارو يعني اتشاقروم وكي بين تول لبنان براكس مارك يسفلغان سو بين تول مالات إهنيانو إهنيو عد مارك سنفلغو قدم سلا انكر بين تنگا كنار بين توچوال عد ما تاج اماري انكر بين سنفلغي دمو مكانس ماتفات سنفلغ انكر بينت ايه دمو انكر بينتون اري شيب مارك بنفلغو نايوالن نمسالي بينتول نمتا بينتول هولين تمسا سينو كونسبت. اوكي باي ديفولت نسرا هولين بينتول ستسارو زيغار فيل مبرات اللبت اكتي باري كاتالو بينتول اندم تيوت فيل مدفات اللبت كافيتني اللو فيلو اتف چوالو ستروكو كن مبرات اللبت سو كليك بمارك نو من جمرو كي بزو تشاتش لمسالي اندزي دراغ عرق تاتشو اتسرو ليفت بليفت موزاتشو شي كنترول زير كليك نو متلوت كزا لي را بوتا نو متلوت عندي كليك عرقا چوالا كزي بوتا لي موت عطال لباتشو سو ليلا متفلقو ببوتا لي كليك نارقا لن عونم ليلا بوتا لي كليك نارقا لن يتنسان بطلس كال زغان درس ايه نگر لاين نو مالتون شيب بادلم سو يتنساو بطلس زغانو من امي بالو شيب امي بالو سو የተነሳው በሌ መዝጋት የሚያሳይ የኦ ምልክት ትመጣለች አያችሁት ፔንቱላ ላይ አያችሁት ልክ እንደ የኦ ምልክት ስትመጣ
أهون شيب موني جلال كليك مارك جلال لوانت سو so, فيلين وده فيت بمامتات ازيقا مكاير جلال لو دبل كليك بمارك مفلقون فيل مكاير جلال لوانت قلصنو اوكي قتلون ده غنا أهون باي ديفولت نيسرانو ده متينت اوكي باي ديفولت اياتون ده زيون بنيال فيل أبتن سنسانشي استروك على تجسرو. so by default نيسرانو آهون. and ديت نو كات تامس مر مسرات من جلو. لم ساري كدب. عرات مازن بشيب سرتن نبر. بابين تول عرات مازن مسرات من جلو. جا كات تامس مر and ديت مسرات من جلو ميلون نمركت. آهون من فلق بس بوتالي وين من نساتي على بس بوتالي كليك النار قالن. ليلا بوتان نيرالن. شفتن النزال نون. كرياتوم كات تامس مر and دي هون وارد. شفتن كلك أكوين. by default دي diagonal عينة effect يونان. so shift እንይዛለን click እናደርጋለን እንወርዳለን click እናደርጋለን ይት አሁን እዚህ ጋር click ማድረግ ይችላል ግን ቀጥሎ ምንድነው የሚሆነው እዚህ ጋር click ማድረግ diagonal ነው የሚሆነው አራ ማዘን አይም so control z ደደበን ምልክት ይሰጠኛል እሱ ራሱ አያችሁት እንዲህ ምልክት ይሰጠኝ አራት ማዘናው መስራት ይችላል ያለኝ እንዲህ የፒንክ ምልክት ይሰጠኝ so click አረግና የተነሳው በልየው ምልክት አያችሁት ስትመጣ አንከሯ ላይ አንከረም ትላለች ከላይ ጽሑፏ ላይ click ስል አራት ማዘን ፐርፌክት ሰራው ማለት ነው ሶ ፊሉን ወደፊት አመጣለሁ ደብል ክሊክ እናረጋለን ምንፈልገውን ቀለም እንቀባለን ማለት ነው ኦኬ ቀጥሎ ምንመለከተው ቱል ምንመለከተው ኦፕሽን ከርቭ ነው አሁንም ፊል እናጠፋለን ስትሮክ ነው መሆን ያለበት አሁንም ክሊክ እናረጋለን ምንፈልግበት ቦታ ላይ ክሊክ አረግን ባይ ዲፎልት ላይን ይሆናል ሽፍትን ይዘን ደግሞ ክሊክ አረግን ቀጥታ መስመር ይሆናል سو አሁን ዝም ብለን ምን ፈልግበት ቦታ ላይ መተን ክሊክ ብለን ግን አንለቀውም ሌፍት ማውዛችን ክሊክ አረጋችሁት እና ከለቀቃችሁት መስመር ነው የሚሆነው ክሊክ ብለን ሆልድ ወይም ድራግ እናደርገው ሆልድ አድርገን ድራግ እናደርጋለን ሌፍት ማውዛችን አያችሁት አሁን ቀስቴ ወደ ላይ ነው ያለው ከርቭ ወደ ታች ነው ያለው ሶ ከርቭ ወደ ታች መስራት ስፈልግ ቀስቴን ወደ ላይ አረጋለሁ ማለት ነው ከርቭ ወደ ላይ መስራት ስፈልግ ቀስቴን ወደ ታች አረጋለሁ ማለት ነው كرف وده غرام مسرات سفلك قستين وده قنية رغالو كرف وده قنية مسرات سفلك قستين وده غرام رغالو مان سو بزي من غير ونده من فلقو كرف من سرال كزا يتنسان بطري دي كليك مارا كنشرال جن إهينن شيب مار فلقو كونه قدرو كنترول زي دبل إهينن شيب زي قالون إهين كرفون مار فلقو كونه قد تامس مار كوني فلقوت إهينن ميسارا بي إهين يو لاينو إهين يو ይሄኛው ሃንድል ከርቭ ይባላል ይሄኛው ሃንድል ከርቭ ሁለት ሃንድል ከርቭ አለው ይሄም አለው ይሄ አለው ይሄኛው ሃንድል ከርቭ የላይኛው ይሄኛውን የሰራንበት ነው የሰራልን ነው ይሄኛው ሃንድል ከርቭ ደግሞ አሁን ይሄን የምሰራበት ነው ሶ ይሄን ማልፈልገው ከሆነ እዚች አንከር ፖይንት ላይ መጥ ስመጣ የሶስት ማዘን ቱል የሶስት ማዘን ምልክት ታሳየኛለች አያችኋት እሷ ሳሳይ ክሊክ በማድረግ መቁረጥ ይችላል ከዚህ የተነሳው በላይ ክሊክ በማድረግ እንደ ዘይነ ሼፕ መስራት እንችላለን ማለት ነው። ችን ፕራክቲስ አድርጉ። ፔንቱል ለብቻ በሌላ ጊዜ የተለያየ ስራዎች በመስራት እናያለን። ፊሉን ወደፊት እናምጣውና ደብል ክሊክ በማድረግ ኦኬ ቀለም ሊመቀባት እንችላለን ማለት ነው። ገልጽ ነው። መልካም። ኦኬ አሁን እስኪ አንድ ላይን እንስራ። ከርቭ እንደ ዘይነ ከርቭ እንስራ። አሁን ይሄንን ከርቭ ይሄን ቪዲዮ ስታዩ ፖዝ ያደረጋችሁ ፕራክቲስ ያደረጋችሁ ስሩ ኦኬ አድ አንከር ፖይንት ይላል ሱን ለምሳሌ አክቲቭ ላድርገው ይሄ ለምሳሌ ስንት አንከር ፖይንት አለው 3 አንከር ፖይንት አለው እንደምንመለከተው ኦኬ ተጨማሪ አንከር ፖይንት መስጠት ብፈልግ እዚህ ጋር ለምሳሌ ፓዙ ላይ ኦኬ ፓዝ ማለት የአውት ላይን ነው መስመር ነው ፓዙ ላይ ፕላስ ምልክት ያሳየኛል ሶ ክሊክ ብል ተጨማሪ አንከር ፖይንት ሰራው ኦኬ እዚህ ጋር መጥቼ ክሊክ ብል ተጨማሪ አንከር ፖይንት ሰራው ማለት ነው ክሊክ ብል ሶ ብዙ አንከር ፖይንት መስራት እንችላለን ማለት ነው እቺ ደግሞ ዲሊት አንከር ፖይንት ትባላለች አንከር ፖይንቶቹን ክሊክ ብል እያጠፋችሁ ትመጣለች ማለት ነው ለምሳሌ ይሄን ክሊክ ክሊክ እያጠፋችሁ አንከር ፖይንቶቹ ሁሉንም አንከር ፖይንት ማጥፋት እንችላለን ማለት ነው ከዛም ሙሉ መስመሩ ይጠፋል ማለት ነው። ችን እንመለከታለን ፔንቱል ንስራ ሙቭ ቱል ባዶ ቦታ ክሊክ
select እናረጋውና በmove tool ወይ በselection tool እዚህ ጋር anchor point tool በምትለው option መተን ለምሳሌ እዚህ ጋር አንዷን anchor point click ባረክ ወደ መስመርነት ይቀይራል ኦኬ አይችት ወይም ደግሞ drag በማድረግ ደግሞ መልሰን ወደ ከርብነትም መቀየር እንችላለን ማለት ነው እሺት anchor point አንዲ በመንከሳቀስ እንደዚህ መስራት እንችላለን ማለት ነው ኦኬ ሶ በዚህ መንገድ ሪኤዲት ማድረግ እንችላለን anchor point አችንን ማለት ነው ኦኬ ይሄንን ኦፕሽን በdirect tool እንሰራዋለን እስቲ ለምሳሌ የሆነ curve ልስራ የተነሳው በላይ ክሊክ ላድርግ direct tool ልምረጥ direct selection tool ቺን ክሊክ ላድርጋት ክሊክ ሳረገው ለምሳሌን ክሊክ ላድርገው curve ስለሆነ እንደምንመለከተው ሁለት handle curve ይታያል ይሄኛውም handle curve ነው ይሄም handle curve ነው እዚህ handle curve ላይ ሆኜ እንዲህ ብሰራ አያችሁት ሪኤዲት ይሆናል ያኛውም ይሰራል ማለት ነው ኦኬ ያኛውም ላይ ሆኜ እንዲህ ባረግ ይሄኛውም ከርቭ ይሆናል ይሄም ከርቭ ይሆናል ማለት ነው አንዱ ፖይንት ላይ ብቻ እዚህ ጋር ብቻ ከሆነ ግን ከርቭ መስራት ይፈልኩት ይሄ ሳይንቀሳቀስ እዚህ ጋር ብቻ ከሆነ ይፈልኩት ሆልድ አረግና አልትን ኦኬ ይሄን ብቻ እንዲህ ማንቀሳቀስ እንችላለን ማለት ነው በዚህ መንገድ በዳይሬክት ቱልም ሪኤዲት ማድረግ እንችላለን ማለት ነው ይሄንን በደንብ ፕራክቲስ አድርጉ ቀጥሎ እንመለከተው ቴክስት ቱል ቴክስት ቱል በውስጡ ብዙ አይነት ኦፕሽኖች አሉ እንደምታዩት እችን እናጥፋት የቴክስት ቱልን ኦፕሽን እናብራው ስለ ቴክስት ቱል በደንብ ወደፊት እንነጋገራለን አሁን ግን ዴት ቴክስት እንጽፋለን የሚለውን ኦፕሽን ብቻ ነው የምናየው የመጀመሪያው ሆሪዞንታል ወይም ታይፕ ቱል ነው የምንለው እስቲ ሆሪዞንታል ነው የሚጽፍልን ብዙ ጊዜ ለዲዛይን የምንጠቀመው ቱል ነው ክሊክ በማድረግ ኦኬ አክቲቭ እናረጋትና አክቲቭ እናረጋትና አንድ አራት ማዘን በመስራት እንዲ ድራግ በማድረግ በሊፍት ማውዛችን መስራት እንችላለን ቴክስት ቱል በዚህ መንገድ የምንሰራው ቱል በዚህ መንገድ የምንጽፈው ከዚህ አራት ማዘን አይወጣም ማለት ነው ቴክስታችን ኦኬ ብንጽፍ ከዚህ አራት ማዘን አይወጣም ማለት ነው ኦኬ ቴክስታችን አይወጣም ሰሌክት አርግተን ሲጋር ኮንትሮል ባራችን ላይ ዳይሜንሽን ሳይዙን መጨመር መቀነስ እንችላለን ሶ ግን ከአራት ማዕዘኑ አይወጣም ማለት ነው ኦኬ ሉክ ክሊክ ልበልና ኮንትሮል ሲት ሶሪ ስጽፍዩት ከዚህ አራት ማዕዘን አይወጣም ማለት ነው የጻፈ ሄዶ ይመለሳል ማለት ነው ኦኬ ሁለተኛው ኦፕሽን ደግሞ ክሊክ በማድረግ ቴክስት ቱል መርጣለሁ አክቲቭ አደርጋለሁ ክሊክ እናደርጋለን ከዛ መጻፍ እንችላለን በዚህ መንገድም ማለት ነው ኦኬ በዚህ መንገድ መጻፍ እንችላለን ሶ ሙፍቱን እናካለን ሰሌክት አድርገን ዲሊት እንበል ይሄ ኤሪያ ታይፕ ቱል ይባላል ኤሪያ ታይፕ ቱል ማለት ለምሳሌ አራት ማዕዘን እንስራ ወይም ክብ እንስራ እንደዚህ አይነት ከዛ ኤሪያ ታይፕ ቱል የምትለዋን አክቲቭ እናደርጋትና ፓዙ ላይ ክሊክ ስናደርግ እንደዚህ ይሆናል ሶ በዚህ ክብ ውስጥ ብቻ መጻፍ ስንፈልግ ኦኬ ይቅርታ በዚህ ክብ ውስጥ ብቻ መጻፍ ስንፈልግ ይጽፍልናል በኋላ ግን ምን አይኖርም ክቡ አይኖርም ቴክስቱ በክብ ቅርጽ ይሆናል እንጂ ክቡ አይኖረንም ማለት ነው ሶ ይሄ ማለት ኤሪያ ቱል ማለት ነው የክቡን ቅርጽ ተከትሎ ይሰራል ሌላው type on pass tool የሚባለው ነው ይሄ ሁለት አይነት መንገድ መስራት ይችላል አንድ ኢሊፕስ ሰርተን ስትሮክ ብቻ እናርግ ሼፕ ይዘን ፐርፌክት ሰርክል እንስራ ኦኬ ስትሮክ ብቻ ነው type on pass ላይ ትሮንችን መርጠን እዚች ጋር ፓዙ ላይ ክሊክ በማድረግ ለምሳሌ እንደዚህ መጻፍ እንችላለን ብዙ ጊዜ አሁን የማተም መስራት ስንፈልግ በዚህ መንገድ መስራት እንችላለን ሙቭቱን ነክተን ባዶ ቦታ ክሊክ ብናደርግ ይሄ ሰርክሉ አይኖርም ግን ሰርክሉን ተከትሎ ግን ጽሁፍ አለ ማለት ነው ክሊክ እናርግና ዲሊት በል ሁለተኛው ደግሞ በፔንቱን ለምሳሌ እንደዚህ አይነት ከርቭ ብንሰራ ፊል እናጥፋ ስትሮክ እናብራ እንደዚህ አይነት ከርቭ ሰርተን በፔንቱን ኦኬ አያችሁት ክሊክ አርገን
type on pass tool مترال مرتن زي قال مساني كليك بل هنم ببين تولي بس الروت بازي لي يتكتل بازي من يارك يدال يزافلين يدال مالت مفتونا كتير بارو بتاع كريكول يسرع تي بين تول كرت سينورا منو نو مينورا سوفو يا بين تولين كرت سكتلو يسرع المانسرو اوكي ليلا نيو vertical type tool نو كليك هالتن وده تاچنا ميصفو دام تايوت وده تاچن دي سوف مزرات مزاف سنفلق ايه نن option نتاك والن مفتول كليك مبالو نتفو ايه نيوم vertical area type tool نو ایم لکن دزاو کب سرتن چن اکتیوارگن کلیک بامارد نزی مساف چرال مانزم. سو بازی منگر لیلوچونم تایپ تولوچ پرکسر قاچو کادر گیزیان سر وده لیلاو نگواماند ناو. اشی کاتلو من مالکاتو ازیگانو لاین تولو گرید میلو اپشنی یا چوت لاین آرک سپیرال نزین دمون مالکاتالن زیگار هول داره کاتنا هول داره کاتنا چن کست کلیک با مارک لب چندی نهوتات یه مجمع مریم نیو لاین سیگمنت تولو کلیک هرگن من فلگو لاین بازی منگر اوکی سوری استروک نابرا لاین سیگمنت اندازی مسرات انچلالن مالترو لاينو چر بنزيت منگر مسران چرال وور كسران بوالا اندزيج اندزي كاندو لاي يتنسان مكتل من چرال اوكي مفتول ولونم سالي تارگر اندفا قتلو منايو ارك تولنو اهين باي ديفولت ارك اندزي مسران چرالو ايا چوت باي ديفولت الت بريفت موزي مسران چرالو شفتن کیاس کوینگن دزهت آرک مسرات چرالو پرفیکت آرک مسرات چرالو شفتن کلک اکوگن مس مرولای هونان OK باي ديفولت آرک مسرات سفلگ شفتن سیزگن پرفیکت آرکی هونال مالات استروکن میچمار مگان اسن چرال OK سلیکتن آرک دیلیتن بلو کاتلوم نهت چی تول نات سپایرال تول تبلا لج سپایرال نمیسرالی دزی با ما درگ با ما را OK drag با مارک shiftن که ازن ایشود اندزیش کار کردم مثلا چرال spiral تول مالاتیه کاتلو من مارک کاتو grid تول ناو rectangular grid تول ناو اکتیوار کاتنا اندزیت table ناو مثلا سنفلگ بازی منگر لنسران چرال grid تولی پرال so من فلگویند grid تول مثلا چرال که کلیک با مارکم نمبروف هوريزونتال نه نمبروف ورتيكال نزين كي نزين بام نفلقو نمبر بام استات مسرات نجلال لانو عالاسر اكي اي تيبل لام استراتي تاقمانا يامجر رشاو polar grid من لونو اكي غانا كليسان لولا يولي بچا كارسراجن بماسكم تاجن بچا ياسا ينال polar grid تلو اكي اي نورمو اندزينيس grid مسرات نجلال لانو عالاسر کلیک با ماره گینیورم رادیال دیوایدرون نا کونسنتریک دیوایدرون ویرز نهیتون با مستات دامن فلگو مستات مسرات انچلال مارت رو سلیکت نارک دیلیت بل این پوزی آرکا چون نده برم پرکتس آرکو گتلو من ملکتو برش تول نو که برش تول برش لماره گیا کلکلان دام تیوت اندازی با مسالک اسکه ورک اترین دم تسرد برش دم تارکود نزام نزیاره گاچو مسرات انشرال کی مفتول ولن مسلکت نرگنا نتفام برش تولای نزی نوشن متکم انشرال لام سالی استروکن مچ امر نسات انشرال یه برش اچرن کلم کی مسرات متکم انشرال کی نزی مارگ انشرال اور زیگار کلیک بیه لیلوچ یه برش اپشنو چالوی یه برش تو راینو تو چالوی نسومت تگم چرالو و رفیت براس هچن میراس هچنن برش تویم سیت آپ مارگن چرالن اسون اند ملکه تالن مالات و رفیت گن برش تو یا نزیل مسراتی اگلگلال برش لمارگی بزی بزوس روچن انسرالن کاترو من ملکه تاو تول که ایریزر تول میلو نزین سوست اپشنو چی ایریزر تول سیزر تول نایف تول میلو نایلن اوکی ایلا مایت مجموعه آلم سالی کبلا سر فیلی هن فیلی نورا
ستروك الفلقم شيفت نيزان بيرفكت كب بنسرا مفتول ودا مالا كبابي لامطاو سو اريزر تول اي نمطا ني مجمريون اريزر تول نيات اريزر تول سايزون مجمرنا مقنص تشلالاچو يا مالت كيبورداچو لاي كبي قطلو يالوت ሁለቱም بريسوچ بمتقم سايز مجمرنا مقنص تشلال አንደኛው ባይ ዲፎልት እንደዚህ እሱ ከርቡን ያስተካክልልና እንደዚህ መቁረጥ እንችላለን እንደዚህ መቁረጥ እንችላለን ቀጥታ መስመር ፐርፌክት መቁረጥ ከፈለግን ሽፍትን ይዘን ከውጪ ነው እንጀምረው ኦኬ እንደዚህ መቁረጥ እንችላለን እንደዚህ ደም እንፈልገው መቁረጥ እንችላለን አሁን ባይ ዲፎልት መቁረጥ ስትፈልጉም በቀጥታ መስመር መቁረጥ ስትፈልጉ ከውጭ ነው መጀመረው ሌፍት ማውዛችን ሆልድ አድርገን ድራግ በማድረግ ነው እንሰራው ኦኬ አሁን ባይ ዲፎልት እንቁረጥ ምሳሌ እዚህ ጋር ጀምርና እንደዚህ እንቁረጥ ሙፍቱን ነካና አንደኛውን ዲ በማድረግ መቁረጥ መቆረጡን ሙቭ ማድረግ እንችላለን ከቆረጥን በኋላ ኦኬ በቀጥታ መስመርም በቀጥታ መስመር መቁረጥ ከፈለግን ኦኬ ورزي لامطات شيفت ريزن اندزي بنكورتم لمثالي اونه مفتول نيزن اوكي اندزي ما راك انشلال معناته كورت لا بتشا ما لايت انشلال اوكي قتلو سيزر تول نو سيزر تول مجمري سيلكت نارغا ستاچن سيزر تول بازو لي نو كليك منال اوكي زيغا باز لي كليك انلالن زيغار كليك انلالن بك قورطوتال اوريدي اوكي ما يتاياچ كون ما قرطو مفتولنا ناكلن كذا هاي تقرطو يا سينل لذي ما راك نتشلال معناتنا ايه كباس باز نو معناتنا من نعرفو اوكي اوكي ثالثنياو نايف تول نو نايف تول عندما نفلقاو ياو اندزي يا راجل بزي منغير ما قرطو نتشلال لاين بمسرات مالس كچاف چاف ممطات አለብን اوكي كذا ياو እንደምታዩت ይኛው ይቆርጣል ማለት ግን ይሄ ምን አለው ራፍ ሰርፌስ አለው እንደምታዩት ራፍ ሰርፌስ አለው ይሄንን ራፍ ሰርፌስ በኋላ በ ስሙዝ ምናረግበት መንገድ አለ ፔንስል ቱል ስናይ اوكي ይሄንን ይመስላል ቀጥሎ ምናየው ቱል ሼፐር ቱል የሚባል ኦፕሽን ነው ሼፐር ቱል የሚባል ኦፕሽን ላይ pencil tool smooth tool ሌሎችም አሉ እስኪ እንመለከታቸው እችን ቀስቷን በመንካት ሴቱን ንክፈቱና እዚህ ጋር አርገን እኔ shaper tool ማለት ለምሳሌ እኔ by default pen tool መርጬ stroke እናደርግ አራት ማዘን የሚመስል tool ይቀርታ pen tool ነው አራት ማዘን በ pen tool ከመናየው ግን በpencil tool በራሱ እንመልከት a pencil tool ነው እንደዚህ በማድረግ መስራት ይችላል አሁን ፔንስል ቱል ልክ እንደ ብራሽ ቱል ደምትፈልጉት ለዚህ በማድረግ በመቅጠም ሼፕ መስራት እንችላለን ከሰራን በኋላ ፊልም ማድረግ እንችላለን ኦኬ ዲሊትን በለው ሶ በፔንስል ቱል የምትፈልጉት ኦፕሽን ኦኬ ይሄ በብዛታውን ላንድስኬፕ ቬክተር ላንድስኬፕ ውጪ ይሄ ተራሮች ምናምን በዚህ መንገድ በብዛት እንሰራለን ወደፊት የሱ አይነት ቲዩቶሪያሎችን ማዘጋጀታችን ስለማይቀር ማለት ነው ሶ ፔንስል ቱል በዚህ መንገድ ነው የምንሰራው አሁን እስቲ አራት ማዘን የሚመስል ቱል እንስራ በሼፐር ቱል እንዴ ልምጣና አራት ማዘን ብቻ የሚመስል ቱል እንስራ እሱ ፐርፌክት አራት ማዘን ያረጋልኛል ኦኬ ከኔ የሚጠበቀው አራት ማዘን የሚመስል ቱል መስራ ነው ለምሳሌ ትሪያንግል የሚመስል ቱል እንስራ ግን ፐርፌክት አይደለም እንደምታዩት የተጣመመ ትሪያንግል ነው ግን እሱ ፐርፌክት ትሪያንግል ያረግና ክብ የሚመስል ቱል እንደዚህ ብስል እሱ ፐርፌክት ክብ ያረግልናል ሼፐር ቱል ማለት እንግዲህ እዚህ አይነት ጠቀም ያለው ቱል ሙቭ ቱል ንካና ሁሉንም ሰሌክት አድርገን እናጥፈው ቀጥሎ ስሙዝ ቱልና ፓዚ ሬዘር ቱል ምትለውን ያለን እነዚህ ምን ያለን ስሙዝ ቱል ማለት ለምሳሌ እንደዚህ አይነት መስመር እንስራ እሺ አሁን ይሄ መስመር ሰራን እቺ ስሙዝ ቱል ማለት እንግዲህ
ላይኗን ከርቭ ኢፌክት ትሰጣታለች። አያችሁት? ከርቭ ኢፌክት ስትሰጣት እስቲ አሁን እዚህ ጋር ለምሳሌ እንምጣና ቀይ እንደዚህ አይነት ብቻ እንደዚህ በማድረግ ስሙዙን ይሄ መስመር የሚመስለውን ኢፌክት ለማስተካከል ይጠቅመናል ማለት ነው። እንደዚህ ኢፌክት ያረጋታል። ኦኬ ሶ ይሄ ነው እንግዲህ ስሙዝ ቱል የምንለው ኦፕሽን ማለት ነው። ፓዝ ኢሬዘር ቱል የምትለዋን ለማየት በፔንስል ቱል ለምሳሌ የሆነ ድሮይንግ ምስራ ፊል እናርገው። ኦኬ እንደዚህ መቁረጥ እንችላለን ማለት ነው። ግን በዚህ ቱል የምንቆርጠው አቆራረጥ ፓዙን ስለሆነ የሚቆርጠው ምናልባት የምንፈልገውን አይነት ሼፕ አያመጣልንም። ስለዚህ ያው እንትን ብንለው ይሻላል። ብዙም የምንጠቀመው አይነት ኦፕሽን አይደለም። ሌሎች ብዙ ኦፕሽኖች ስላሉን ማለት ነው። ጆይን ቱል ለምሳሌ ፊል አጥፋና ስትሮክ እችል ልቁረጣት። እንደዚህ ጆይን ማድረግ እንችላለን። ኦኬ ሁለት ላይ እንሰራለን። ኦኬ አንድ ላይ እንሰራለን። ከዛ ጆይን ማድረግ የምንፈልጋቸውን ፖይንቶች እንደዚህ በማድረግ ጆይን እናደርጋለን። ከዛ በኋላ ይሄ ኦፕሽን ምን ሆነ ማለት ነው? አንድ ላይን ሆነ ማለት ነው። መልካም እሺ፣ ቀጥሎ የምንመለከተው እነዚህን ቱሎች ነው። ሮቴት ሪፍሌክት ቱል የሚሉትን ኦፕሽን እናያለን። አራት ማዘን ለምሳሌ እንስራ። ኦኬ ፊል እናርገው። ዛ ሰሌክት እናርገውና ሮቴት ቱል በመጠቀም ባይ ዲፎልት እንደምንፈልገው ሮቴት ማድረግ እንችላለን። ይሄን በሙቭ ቱል ሮቴት ለማድረግ እንቸገራለን። እንደምታዩት እዚህ ጋር አንከር ፖይንት ላይ መተን እቺ ስትመጣልን ነው ሮቴት የምናረገው። በዚህ ግን በሮቴት ቱል ግን የምንፈልግበት ቦታ ሊሆነን ሮቴት ማድረግ እንችላለን። ከዛ በተጨማሪ አንከር ፖይንቴ መሀል ላይ ስለሆነች ሴንተር ላይ ስለሆነች ነው እንዲህ የሚዞረው። እችን እዚህ ጋር ዝም ብዬ እዚህ ጋር ክሊክ ባደረግ አንከር ፖይንቴ እዚህ ጋር ሆነች። ይሄ ማለት መልሼ ክሊክ አድርገናት ብናዞር አሁን እንዲህ ነው የሚዞረው። እሷ ፒን ፖይንት ናት ማለት ነው። ፒን ናት ማለት ኦኬ። እንደዚህ አይነት ኦፕሽን ይሆናል ማለት ነው። ሪፍሌክት ቱል ማለት እችን ቱል እንመለከታታለን። እችን ቱል ከማየታችን በፊት ሪሼፕ እናርገው እንዲታወቀን። ምሳሌ እችን ሆልድ ላርክ እንደዚህ አይነት ቱል ለምሳሌ ልስራ እንዲህ እናርገው። ሶ ሪፍሌክት ቱል ማለት ኦኬ፣ ሪፍሌክት ቱል ሪፍሌክት ለማድረግ ነው ያገለግላል። ወደዚህ የነበረውን አቅጣጫ ወደዚህ ማድረግ ብንፈልግ ምንጠቀምበት ነው። እና ሽፍትን ይዘን ብናደረግ ይመረጣል። ለምሳሌ ሽፍትን ሰሊዝ አሁን እኔ ሪፍሌክት ማድረግ የምንፈልገው ወደዚህ ኦፕሽን ከሆነ የምናሰምረው ወደዚህ ነው፣ ድራግ የምናደርገው ወደዚህ ነው ማለት ነው። ወደዚህ ከሆነ ደግሞ ወደዚህ እናደርገዋለን ማለት ነው። ሲሆን አሁን ቺጫፍ ወደዚህ እንድትመጣ ነው የምንፈልገው። ያ ማለት እንደዚህ ነው ሪፍሌክት ማድረግ የምንፈልገው። ኦኬ ሶ ሽፍትን እንያዝና እንደዚህ ኦኬ ሽፍትን እንያዝና እንደዚህ መመለስም እንችላለን። ሽፍትን ሳንይዝ ግን ሮቴት የመሆን ኢፌክት አለው እና እንደዛ እንዳይሆንብን ሽፍትን ይዘን ብናረገው ተመራጭ ነው። ሶ ወደዚህም ወደዚህም
ማዞር እንችላለን ማለት ነው መልካም ቀጥሎ ምን መለከተው ቱል ስኬል ቱል ሼር ቱል ምን ላቸው ቱሎች አሉ እና ሪሼፕ ቱል አሉ ስኬል ቱል ለምሳሌ ዴትን በላ ሌላ አራት ማዘን እንስራ ስኬል ቱልን አክቲቭ አርክተን የመጀመሪያውን እንክፈታት ሴቷን አክቲቭ አርገን ስኬል ማድረግ እንችላለን እንደምታዩት ኦኬ እንደዚህ ስኬል ማድረግ እንችላለን ማለት ነው ሺር ማለት ደግሞ ሰሌክት እናርገው ሺር ማለት ፓዙ ላይ መተን ኦኬ ፓዝ ፓዝ ማለት ይሄ መስመሩ አውት ላይ ነው ኦኬ ፓዙ ላይ መተን እንደዚህ የማጣመም ሺር የማድረግ ስራ ይሰራልና እንደዚህ የማድረግ ስራ ወይም በላይም እንደዚሁ ኦኬ እንደዚህ ማድረግ እንችላለን ኦኬ እሺ ሙፍቱን ሁሉንም ሰሌክት እናርግና ዲሊት እንበል ኦኬ ቀጥሎ ምን እንመለከተው ቱል ፍሪ ትራንስፎርም የሚለውን ቱል እንመለከታለን አሁንም አንድ አራት ማዘን ስራ ፍሪ ትራንስፎርም የሚለውን ኦፕሽን እናያለን በዚሁም ፑፔት የሚለውንም አብረን እናያለን ሶ እችን ሴቷን እንክፈታት ይሄኛው የምንድን ነው ኦኬ ፍሪ ትራንስፎርም የሚለውን አክቲቭ ሳደረገው እንደዚህ አይነት ኦፕሽን ይመጣል እንደምታዩት ሶ እዚች አካባቢ ላይ አንከሯ ላይ ኦኬ ሞር አንከር ላይ ግን ሞር አንከሩ ላይ ሆነን እንደዚህ አይነት ኦፕሽን ይመጣልናል እንደምታዩት ይቀየራል እንደዚህ ማጣመም አሁን የሰራነውን ኢፌክት መስራት እንችላለን በዚህ ፍሪ ትራንስፎርም ዲያጎናል ላይ እንደዛው ኦኬ ፍሪሊ በሆነ መንገድ ትራንስፎርም ማድረግ እንችላለን ማለት ነው ኦኬ የተኛ ሬክታንግል እንደዚህ መስራት እንችላለን ማለት ነው ሶ ፍሪ ትራንስፎርም ማለት ይሄ ኦፕሽን ነው ሙቭ ቱል ዲሊት እንበለው ቀጥሎ ፑፔት ቱል ነው የምናየው ይህን ከማየታችን በፊት ለምሳሌ ኤሊፕስ ልስራ እንደዚህ አይነት ኤሊፕስ ቀጠን ያለ ኤሊፕስ ልስራ ሙቭ ቱል ንንካ ባለ ቦታ ክሊክ ነካው መልሰን ሰሌክት እናርገውና ፑፔት ምትሏን አክቲቭ እናርጋት ች ፑፔት ማለት የምንፈልገውን ፖይንት ፖይንት በመስጠት እንደ ሎክ ያደርግልና ሌላውን እንደ ቦን አይነት ኢፌክት ይሰራልንና ያ ፖይንት ላይ ያለበትን የክቡን ኤሪያ ብቻ ማንቀሳቀስ ነው ለምሳሌ ሁለት ፖይንት ሰጥቶልኛል ባይ ዲፎልት ራሱ እኔ ተጨማሪ ፖይንት መስጠት እችላለሁ ለምሳሌ ፕላስ ምልክት ሲመጣ ፖይንት መስጠት እችላለሁ ለምሳሌ እዚህ ጋር ክሊክ ማድረግ እችላለሁ ሴንተር ላይ አንድ ፖይንት ሰጠው እዚህ ጋር ክሊክ ማድረግ እንችላለን ኮንትሮል ዜድ ሶ ሶስት ፖይንት አሁን ሆነ ሶስት ፖይንት አደረኩት እኮ ከዚህ በኋላ ፖይንቶቹ ላይ ስንመጣ ከፖይንቶቹ ውጭ ስንሆን የፕላስ ምልክት ነው የሚመጣው ፖይንቶቹ ላይ ግን ስንመጣ ሌላ ይቀየራል ፒን ይሆናል ሶ እዚች ፖይንት ላይ ለምሳሌ ልምጣና ፒን ሲሆን እንደዚህ አያችሁት እንደዚህ ማንቀሳቀስ እንችላለን ማለት ነው ይህ በብዛት ቴክስቶች ላይ በዚህ መንገድ ብንሰ ማርዘምን ማሳጠርም እንደምንፈልግ ይሄ ይገድበዋል ከዚህ በታች ያለው እንዳይንቀሳቀስ እሱ እንደዚህ ማድረግ እንችላለን ይሄኛውንም እንደዛው ኦኬ እንደምንፈልገው ማድረግ እንችላለን ማለት ነው ዲስ ኢዝ ፑፔ ቱል ኦኬ ቀጥሎ የምንመለከተው ዊድዝ ቱል የሚለውን ኦፕሽን እና እነዚህ ሌሎቹንም እንመለከታለን ማለት ነው ኦኬ ይህንን ቲቶሪያል ስታዩ እንግዲህ ቀደም እንደተናገርኩት ፖዝ እያደረጋችሁ በደንብ ፕራክቲስ ማድረግ አለባችሁ ኦኬ ሶ ዊድዝ ቱል የምትሏን ለማየት ፔን ቱል ንምረጥ ኦኬ ፊሌት ፋስትሮኪውን ኦኬ ሰራው ትንሽ ስትሮኩን ጨመር እናርገው እንዲታየን የምንሰራው ስራ ኦኬ ዜን ይህን ዊድዝ ቱል ሶሪ ዊድዝ ቱል ሆልድ ላርግና ችን ቀስቷን በመንካት እንደዚህ ልደርድረው ዊድዝ ቱል ባይ ዲፎልት እንደምንፈልገው ስራ ለምሳሌ ሰሌክት አድርጌው እዚህ ጋር ቤዚክ የምትለዋል የመጥቼ ኦፕሽኑን የእንትኑ የላይኔን ኦፕሽን የምፈልገውን እዚህ ጋር መቀየር እችላለሁ የምፈልገው መቀየር እችላለሁ ምሳሌ ቤዚክ ላርገው ከዛ እንትኑን ልጨምረው እስኪ ሳይዙን ልጨምረው ስትሮክ ሳይዙን እዚህ ጋር ዩኒፎርም የሚለውን ደግሞ መተን እነዚህን ኦፕሽን አያችሁት እንደዚህ ያደረግን በዚህ መንገድ መቀየር እንችላለን
اوكي ይሄንን ይሄንን በራሳችን መንገድ ወደ ዩኒፎርም ላምጣው በራሳችን መንገድ መስራት ስንፈልግ ዊድዝ ቱል እንጠቀማለን ማለት ነው ለምሳሌ ዊድዝ ቱልን አክቲቭ አርግና ላርግና እዚህ ኦፕሽን ላይ ፕላስ ምልክት ይመጣ እንደምታዩት ድራግ አርቂ እንደዚህ አያችሁት ወደ ጎን በሊፍት ሞድ እንዳትለቁስ የምትፈልጉት ሬስ ከታገኙ ድረስ ድራግ አርገን እንደዚህ መስራት እንችላለን እዚህኛው ፖይንት ላይ ደግሞ መጣና እቺ ፕላስ ሳይሆን እንዲህ የከርቭ ምልክት ስትመጣ ጨመር አርገን ማጥፋት እንችላለን አሁን ተሰይት ኦፕሽን ይመጣልናል ሶ እንደዚህ ምን ፈልግበት ፖይንትም ልክ እንደዛችሁ መጨመርና መቀነስ እንችላለን ምን ፈልግበት ቦታ ላይ ማለት ነው በዚህንም ለየት ያሉ ሼፖችን በዚህ መንገድ መስራት ስንፈልግ ዊርዝ ቱል እንጠቀማለን ማለት ነው ሰሌክት እናርግና ዲሊት እንበል ኦኬ ቀጥሎ ምን መረከታችሁ እነዚህን ኦፕሽኖች ነው ሶ አራት ማዘን እንክፈት እንስራ ፊል እናርጋው اوكي استروكو لاطفو فيل بቻ ነው የመጀመሪያው ቱል ዋርፕ ቱል ነው አክቲቭ እናርጎና ይሄን እንግዲህ ደብል ክሊክ በማድረግ ላይ እንትኑን ሳይዙን ዊድዙን እና ሄቱን መቀነስ ይችላል ለምሳሌ 50 50 ባርከው ከዛ ኦኬ ብለው ታንሳለች አያችሁት እንትኑ ሳይዞ ሶ ዋርፕ ማድረግ ነው ለምሳሌ ከፓዙ ጀምረን ወደ ውስጥ ኦር ወደ ውጪ ኦኬ ወደ ውስጥ ወደ ውጪ እንደዚህ ያረግን መስራት እንችላለን ኦኬ እንደዚህ መስሪያ ኦፕሽን ነው ኦኬ ዋርፕ ቱል ይባላል ኮንትሮል ዜድ እንበል ቀጥሎ ያለችው ኦፕሽን ደግሞ ትሪል ቱል ናት አክቲቭ እናርጋት ይችላል ደግሞ ያዛርግተን እዛው ብንይዘው ትሪል ማድረጉን ይቀጥላል ኦኬ ቶሎ ከለቀኩት እንደዚህ ትሆናለች በደንብ ከያዝኩት ግን ሌፍት ማውዚ ይቀጥላል በቃ ኦኬ ምን ሌላ አይነት ኢፌክት እስኪመጣረስ ትሪሉን እየቀጠለ ይመጣል ሱ እንደምንፈልገው እናርጋለን ከዛ በተጨማሪ እንደዚህ ማዞር እንችላለን በትሪል ቱላችን ኦኬ እንደዚህ ማድረግም እንችላለን እንደዚህ ያረጋ እንደዚህ የተለየ አይነት ኢፌክት መስራትም እንችላለን ትሪል ነው የሚያረጋልን ኔክስት ቱል ፖከር ቱል ናት እቺ ፖከር ነው የምታረጋልን አያችሁት ፖከር ቱል ምን ላትች ነው አይችስ እንደዚህ ማረግ እንችላለን ከፓዝ እየተነሳን ነው ግን እሺ ግን እናረጋው ከዚህም ተነስተን ሳይ ሆልድ አርገን ሳንለቅ ቀስ ይያልን እንደዚህ ያረግን መስራት እንችላለን ማለት ነው ፑከር ቱል ይባላል ይሄ ኔክስት ቱል ብሎት ቱል ነው የደቦ ብሎት ለማድረግ ነው የሚያገለግል አያችሁት እንደዚህ አይነት ኦፕሽን ወደ ውጪ ነው ያው እንደምታዩት የሚሰራው ወደ ውስጥ ብሎሩን በደንብ አይሰራም ወደ ውጪ ግን እንደምታዩት ያዝ ያረጋችሁ ከቀጠላችሁ ብዙ ሰዓት ምን ይችላልላችሁ ኦኬ እንደዚህ መስራት እንችላለን ኮንትሮል ዜድ ፕራክቲስ አርጉቲን ፖዝ ያደረጋችሁ ቀጥሎ ስኮር አፕ ቱል ናት ሶም እንደዛችሁ ስኮር አፕ ለምታርጊ በጣም ዙም ካላረግን አይለይልንም ለምታዩት አይቻት እንዴ ነው የምትሰራነች ኦኬ ወደ ውጪ እንደዛው ማድረግ እንችላለን ለምሳሌ እንደዚህ ቀይ እንደዚህ አይነት ኢፌክቶችን ይሄ ሰርቲፊኬት ምናምን አንዳንዴ እንደዚህ አይነት ነገሮች በዚህ መንገድ ይሰሩ ይችላሉ ስኮር አፕ ቱል ትባላለች ኮንትሮል ዜድ እንበለው ይሄን ያንዳንዱ እናንተ ፕራክቲስ አርጉ እቺ ክሪስታላይዝ ቱል ናት እንደዚህ አይነት ኢፌክት የምትሰጠን እንደምታዩት ወደ ውስጥም ወደ ውጪም ክሪስታላይን ኢፌክት ነው የምትሰጠን ኦኬ ይሄንንም
አንዳንድ ዲዛይን ላይ ልንጠቀምበት እንችላለን። ውሪንክል ቱል ነው ውሪንክል ነው የሚያደርግልን። በጣም ዙም ስናደርገው ነው የሚለየው። አያችሁት? እንደዚህ አይነት ኢፌክት ያመጣል ማለት ነው። ኦኬ ኮንትሮል ዜድ ባክ ለማድረግ መልካም። እሺ ቀጥሎ የምንመለከተው ቱል ሼፕ ቢልደር የሚለውን ቱል ነው። ኦኬ ይህን ሼፕ ቢልደር የሚለውን ቱል ለማየት ይህን አጥፋው። ለምሳሌ ሶስት ክብ እንስራ። ሆልድ ላርግና ኢሊፕስ ልምለጥ። ሽፍትን ይዘን ፐርፌክት። ሶስት ክብ አንዱ ባንዱ ላይ አንዱ ባንዱ ላይ እንዴት የተደራረበ ክብ ልስራና የተለያየ ቀለም ላርጋቸው። ለምሳሌ ይህ ሌላ ቀለም፣ ይህ ሌላ ቀለም፣ ይህ ሌላ ቀለም ላርገው። ከዛ ሼፕ ቢልደር ማለት ኮምባይን ለማድረግ ያገለግለናል። ሼፕ ለመስ የተለያዩ ሼፖችን ወደ አንድ ሼፕ ለማምጣት ያገለግለናል። ያን ለማድረግ ሁሉንም ሰሌክት እናደርጋለን። ከውጭ ጀምረን ያያችሁት ሁሉንም ሰሌክት እናደርጋለን፣ ወይም ኮንትሮል ኤ መንካት ትችላላችሁ። ሼፕ ቢልደር እንጠቀምና አክቲቭ እናርጋትና ማስመር ነው። ለምሳሌ ከዚህ ወደዚህ ባስመር ያሰመርኩት ከፒንኩ ስለሆነ ይሄ ራሱ ፒንክ ቀለም ይሆናል ማለት ነው። ሰው አንድ ይሆናሉ ሁለቱ ማለት ነው። ለምሳሌ ከዚህ ላስመር ድራግ አድርገን በሌፍት ማውስ ኦኬ፣ አያችሁት? እንዲህ ስናደርገው ፒንክ ሆነም። ከዛ ከዚህኛውን ደግሞ እንደዚህ ማስመር እንችላለን። ይሄኛው በመሀል ስለገባ ነው። ለምሳሌ እችን ባወጣት እና ሁለቱንም ቢሆን ለምሳሌ የምናሰምረው እንደዚህ አይነት ኢፌክት ይሆናል። ይህ የሆነበት ምክንያት እዚህ ጋር የተመረጠው ቀለም አረንጓዴ ስለሆነ ነው፣ አክቲቭ ስለሆነ ነው። ለምሳሌ ኮንትሮል ኤልን ካውን ችንም ስትሮኳን ላጥፋት። ለምሳሌ ኮንትሮል ኤልን ካውን አሁን በሼፕ ቢልደር ብናሰምር ኖርማል ይሆናል፣ ባዶ ይሆናል። ቀለሙን ለምሳሌ ደግሞ አሁን የፒንኩን አድርገን ሼፕ ቢልደር ነክተን ኮንትሮል ኤ ነክተን እንዲህ ደግሞ ብናሰምር ፒንክ ይሆናል። ኮንትሮል ዜድ ሌላ ቀለም ለምሳሌ አረንጓዴ እንዲሆን ከፈለግን ባይ ድሮፕ ኤን ነክተን እች ትቀየራለች። ሼፕ ቢልደር መርጠን ኮንትሮል ኤ ነክተን እንዲህ ብናሰምር አረንጓዴ ይሆናል ማለት። ከዛ ሁለቱ አሁን አንድ ሆኗል። ኦኬ አሁን ቀጥሎ ይሄ ግን አንድ አልሆነም ከነሱ ጋር ሶ ከዚህ ደግሞ ላስምርና እንዲመተን እንደዚህ ችንም እንዲህ መቅጠም እንችላል። ከዛ አሁን ይሄ አንድ ሼፕ ሆነ ማለት ነው። ሶስት ሼፕ የነበረው ወደ አንድ ሼፕነት አመጣ ነው ማለት ነው። ይሄ ነው ሼፕ ቢልደር ማለት። ኦኬ ቀጥሎ የምንመለከተው ቱል ሃንድ ቱል ነው። ኦኬ ሃንድ ቱል ዙም እየቀነሱ ነው አልትንሺ ስክሮል ወደ ኋላ። ሃንድ ቱል ሙሉ ወርክ ስፔሳችንን ከነ ድሮይንጉ ከነ ሼፖቹ ማንቀሳቀስ እንችላለን ማለት። ይህንን በእነዚህ መጠቀም እንችላለን። እንደዚህ በማድረግ ጂዮን ቀስት እንዲህ በመንካት ጂን ቀስት እንዲህ በመንካት ኦኬ፣ እችንም ወደ ላይ ወደ ታች በማድረግ መጠቀም እንችላለን። ኦር እነዚህን ቪዲዮች መጠቀም እንችላለን። ኦር ስክሮል ብቻ ዝም ብለን ወደ ላይ ኖርታች በማድረግ ደግሞ እንዲህ ማድረግ እንችላለን። ከዛ ውጪ በሃንድ ቱላችን ግን እንደምንፈልገው ሙቭ ማድረግም እንችላለን ማለት ነው። ሶ ሃንድ ቱል ጠቅሞ ወርክ ስፔስን ለማንቀሳቀስ ነው። ቀጥሎ የምናየው አርት ቦርድ ቱል የሚባለው ነው። ይህ አርት ቦርድ ቱል እንግዲህ አስቀድመን ሁለት ወይ ሶስት አርት ቦርድ መክፈት እንችላለን። ስፔስ ወርክ ስፔስ ማለት ነው። ግን ከከፈትንም በኋላ እንትን ማድረግ እንችላለን፣ መጨመር እንችላለን። አርት ቦርዳችን ለምሳሌ አክቲቭ እናርጋት። አክቲቭ ስናርጋት አርት ቦርዳችን ሰሌክት ይሆናል። ኦኬ አልትን ሆልድ ሳረግ አውቶማቲካሊ የቀስቴ ወይም ከርሰሬ ምን ይሆናል? ሁለት ይሆናል እንደምትመለከቱት። ኦኬ ሁለት ይሆናል። ይሄ ማለት ኮፒ ለመሆን ተዘጋጅቷል ወይም ዱፕሊኬት ለመሆን ተዘጋጅቷል ማለት ነው። ሶ እንዲህ እንደሆነ ሌፍት ማውዜን ሆልድ አርጌ እንደዚህ ሙቭ ባረግ ችት ሁለት አርት ቦርድ አደረኩት ማለት ነው። በዚህ መንገድ ኮፒ ማድረግ እንችላለን። ወይም ራሳችን ለምሳሌ ከዚህ ጋር ልጀምርና ድሮይንግ ማድረግም ድሮይንግ በማድረግም ሌላ አርት ቦርድ ተጨማሪ እንደምንፈልገው መስራት እንችላለን ማለት ነው። ይህን አርት ቦርድ ማለት ይሄ ነው። ዲሊት ማድረግ ስፈልግም ዲሊት መንካት እችላለሁ። ኪቦርድ ዲሌት ሰሌክት እያደረኩኝ ዲሌት ሰሌክት እያደረኩኝ ዲሌት ሰሌክት እያደረግን ዲሌት መንካት እንችላለን ማለት ነው። አርት ቦርድ ማለት ይሄ ነው። እሺ
قاتلو من الملكة توتول كولمان جراف توني بارون هي لما سالي باندو من الملكة تال بوستو بزو باي شارت اريا جراف تول لاين جراف تول بار جراف بزو علو لما سالي باندو اینا سعیش کنسرتو تام ساسه نو سعی کنم این گراف تون مترالم رت نه به مفهوم ایریا گرافی لمس سالی اندیار فهم مفهوم زی ایریا لیکونه اندازی از همرنا آگو مالو که زن دزاینت اورشنی مدل آهن اسه تو آلو کوتاه لمس سالی میجامری آن دبلا لج اینی سوست لیبل کیورد داشتی ورلاین نور تاچ میون کس به متکم یه تاچ میون کس کلیکیاره کوی سالی نون سدست ولت زدن یه وگان زینیاری کلیک کنن رنا سالینیار دمو سهات ولت اسر اسرا سوست آرگن آن دزی سر ولت به مچ امر من چرالن دامن فرلاگو سچارس رایت کلیک سنکا آم بسات آوت کوتر مسیرت هچوت یست لینیا لیسارا لینیا نمادس گرافی سارا لینیا سو دایرکت تول نکتن دایرکت تول نکتن دوباره و تارین دزی کلیک سن نارگ ایی تفلویم هایدیونال اندیشون من مارگن چلالن کلام مکایر لمسالی تکرون کلیک هارگارلو شفتن ایننم کلیک شفتنیزان ایننم کلیک نارگنا زیگار تکرون مینه برون لیلا کلام مکایر انچلالن که لیلا کلام مکایر انچلالن این یانم نچنم کلیک هارگن شفتنیزان این هولد این کلیک هارگن این یانم لیلا کلام مارگ انچلالن مالاتی اندیسیمت آبادچو زیگار تمرتونا من ساختو دبل کلیک کنم چو متفاوت گوتن کلمه کایر تشرال لچو. هکی بازی منگد گراف مسرات تشرال لن مارت. دیلیت بذار سلیکت نگن نت فهم. هکی کاتلو من ملکه دو تون سیمبل سپری تلو مت بارانو. هکی بس واسر این آپشن نگفتم. این لمسرات ویندوز نگوانا، ویندوز گفتن، سیمبل میل آپشناله، سیمبل، زیگا آپشن، سیمبل میل آپشن زیگا کلیک کردن آلم سری، فلور میل آپشن لگفت، آن فلور میل آپشن دزیم اتالیان، کازی سرم سری مانند لطتا کم، این یا آن فلور لطتا کم نمیس، این یا لطتا کم، این لطتا کم، آکی؟ شی آن اچینوان سیمبل اسپری نامن سرعت، اوکی؟ من فلگون فلور سلیت کارگم بالا، اوکی؟ بس سیمبل اسپری چند ازی یارگن، اوکی؟ اسپری یارگن نالیان فلور مالش. سایزون بریسو چون به متکم، اسپری میارگ بهتر ایریان جامن اجرا. آن دیه آپشنال دیلیتن بر فله تیم اندزیوناو سیمبل ری سیمبل شیفتر تونست چی آنوم من فلگون اکتیو نارگارن سیت اکتیو که اندزی دراگر کن واسه کم می‌ترم دراگر کا چوس کن تولینو که اندزی به ما رک می‌تکم چلالن اندزین افشنوچ وریت پاترنوچنم سنسارا لیروچن ایفکتو چالو نزدان سنسارا ببزاتن تکم با چالن کاتم نملا کدات چو تولوچ آن‌دیگه یه پرسپکتیو گرید می‌بالو آپشن نو، که اندیلیت بله، پرسپکتیو می‌بالون آپشن، کلیک سراغو، اون دزینت آپشنی می‌دانم که اندام دهت، که دزیم هم امروز چرالن، یه، آردی، چن زیگان نرگات، من فلگون سرام سرام چرالم سری زیگا سری دنیتی فیکتوچ به مزات، هنس آهچ منامن مسراسم فلگ،
بزي اوبشن مسرات انشلالا ايه بزي عندزي ميبرالي اتشينو اوبشن تشيغاس لبراج اني ازيغار دوينجين دم فلقو እንደዚህ መስራት ይችላል ማለት ነው ይሄኛውን ደግሞ ካበራ ነው ኦኬ እዚህ ጋር መስራት እንችላለን ማለት ነው ይሄ በብዛት ህንጻዎች ምናምን ስንሰራ በዚህ መንገድ ነው የምንሰራው 3D ኦን ኢፌክቶች ማለት ደግሞ ለመሬቱ ነው ማለት ነው እታች ኦኬ ለመስራት እንጠቀምበታለን ለማጥፋት ቪው እንገባለን ፐርስፔክቲቭ ግሪድ ሃይድ ግሪድ እንደሆነ ሶ የሰራነውን ኢፌክቱ ግን ይቀመጣል ማለት ነው مفتول ولم نسلكت النارقال يمجع رشوة بليند تولنات بليند تولن لمايت بمن ماي ببزو عين تمنقر بليند تول مايت جلال لم سالي ببين تول ستروك لاورانا اوكي نزي انت لين سرعو بارو بوتا كليك اونم بين تول مرتالو لم سالي كازي قال جمر እንደዚህ እንስራ እዚህ ጋር ላቆራርጠው ሁለተኛ ላይን ሙፍቱል ባዶ ቦታ ክሊክ ሶ ሁለቱን ሰሌክት እናደርግና ኦብጀክት ገብተን ብሌንድ የሚባለው ኦፕሽን ላይ ገብተን ሜክ አርግልኝ እንላለን ሶ ሶስተኛ እንደዚህ ብሌንድ ይሰራልኛል እንዲህ ከሰራልኝ በኋላ እዚች ብሌንድ ቱ ላይ ደብል ክሊክ ማድረግ ይችላል ኦኬ ደብል ክሊክ አርግተን ስፔሲንግ የምትለውን ክሊክ በማድረግ ስፔሲፋይድ ስቴፕ ካልኩት በኋላ እችን ቁጥር መጨመር እንችላለን ይሄ ነገር ግን እንደዚህ የሚያሳየን ፕሪቪው ከበራ ነው ኦኬ ፕሪቪው ካልበራ እንደዚህ ያሳያችሁም ስትሰርሱ ፕሪቪው አብርታችሁ ስሩ ሶችን በመጨመርና በመቀነስ እንደዚህ አይነት ላይን ክሮስ ላይኖችን መስራት እንችላለን ማለት ነው ሶ እንደዚህ አይነት ስሮች ለመስራት ያገለግላል ሌሎች ኦፕሽኖችን ለምሳሌ እዚህ ጋር ክብ ልስራ ፊል አርገው እዚህ ጋር ደግሞ አራት ማዘን ለምሳሌ ላድርግ ሶ ከአራት ማዘን ወደ ክብ ብሌንድ እንዲያረግልኝ እንሞክር የኛውን ከለሩን ሰማያዊ ላድርገው እሱ ሁለቱም ስትሮክ አይኖራቸው ኦኬ የኛውም ስትሮኩን ላጥፈው ሶ አሁን ብሌንድ ቱል በመጠቀም የኛውን አራት ማዘን ክሊክ ካልኩኝ በኋላ እዚህ ጋር መጥቼ ፕላስ ብለው አውቶማቲካሊ ብሌንድ ያደርገዋል ሶ ከአራት ማዕዘን ወደ ክብነት ብሌንድ እያደረገ ይመጣል ማለት ነው ሶ እዚህ ጋር ደብል ክሊክ ብለን ስፔስ ፌድ ስቴፕ ብለን እችን መቀነስ እንችላለን እችን እየቀነስን ስንመጣ ይታያል ብሌንድ ሲያደርግ ማለት ነው ኦኬ አያችሁት ሶስት እንዴት ከአራት ማዕዘን ወደ ክብነት እየመጣ እንደሚሄድ አንድ ስንጨምር አራት ማዕዘን ነበር እንዲህ የሆነ አራት ማዕዘን ነበር እንዲህ የሆነ የቀየረ ቅርጹን ወደ ክብነት እየመጣ ይሄዳል እንደዚህ እንደዚህ ብሌንድ ማለት ይሄ ኦፕሽን ነው ኦኬ ሶ ይሄን ብሌንድ ቱልን በመጠቀም ምን ሰራቸው ብዙ ስራዎች ይኖራሉ ወደፊት ማለት ነው ሰሌክት እናድርግና ዲሊት እንበለው መሽ ቱልን እንስራ መሽ ቱል ለምሳሌ አራት ማዘን ንምረጥና አንድ እንደዚህ እንስራ አንድ አራት ማዘን መሽ ቱል እንጠቀምና እዚህ ጋር ፓዙ ላይ ክሊክ ብንል አንድ ላይን ትሰራላለች እዚህ ጋር ለምሳሌ ክሊክ ብል አንድ ላይን ውስጥም እንዲህ ክሊክ ማድረግ እንችላለን ምሳሌ እንደዚህ ወደ ላይም ወደ ታችም እንደዚህ እንስራ እዚህ ጋር አንድ እንጨምር አሁን ለምሳሌ እችን ፖይንት ብቻ ክሊክ አድርጌ እችን ፖይንት ብቻ ክሊክ አድርጌ ደብል ክሊክ ብለን ለምሳሌ ሌላ ቀለም ባረግ ነጭ ባር ነጣ ያለ ነገር ባያችሁ እዚህ ፖይንት ላይ ብቻ ያን ፌስ ኤ ይቅርታ እሺ ይሄንን የምፈልግበት ፖይንት ላይ ብቻ ሰሌክት እያደረኩኝ ኢፌክቴን ማስተካከል እችላለሁ ማለት ነው የተለያዩ ከለር ማድረግ እንችላለን ማለት ነው ይህን ሪሊስቲክ ስራዎችን ለመስራት ያገለግለናል
اوكي بستا مچرشا من ملكتو ايفكت من دنو تول لمسالي ازيگار عرات مازن سران اوكي سو اهان يوهنك ألم نارغو يوهنك ألم نارغو لمسالي عرنگواري نارغو قتلو ليلة عرات مازن دمو لسرا ليلة من سران عرات مازن لمسالي ألمون إين النارجنا؟ عندزي مسرات انشلالن. اتشينغون اوبشن draw behind ميلون كذا تكمل دمو كجار باي سرالن على مارس. okay زينيا اوبشن ليكون دمو على أولي يسرالن على مارس. behind تشينغون ستون draw behind يسرالن على مارس. چنانم درو اینساید نات ولت نکذاب ولی دروینگوش کالو اینساید ایسرال نالم سری زیگا دروینگ بارگان این دروینگ اینساید نمیونه لیمانت درو اینساید ایسرال نال بعضی منگر نزیم بیفکت متکم چرالن لیلاو لام سری ولتوم نزیل نات فیم چالاس کرونا دیفولت استروک نا فیل مارگ بن فلگ اینن کلیک بارک اوتوماتیکال دیفولت استروک نفیل مالات نهچه فیل به تکرار استروک مالات یا مالاته یعنی سرالنال دم تملاکاتو گریدینت بس فلک اوتوماتیکال گریدینت بازی گریدینت مارک چرا فیلون مستروکنم استروکن مارک که ولک قدری فتاند چی دیبا مارک اوتوماتیکال گریدینت نه فیل مارک انشالن کلم زیگار متکم انشالن بس چیم آپشن متکم انشالن چی ماتفیا انشالن مالات OK كذبت جماري نيكست من نيو مثالي قلمون ايلان كنا ترانسفورم كنترول باراتشن ترانسفورم ميلون اوبشن انمتا زي اوبشن لي متن اجم تتفا ترانسفورم میلون نکفت نه. اکساتشن لمسان دیپن چمر وده اکس موف مارکسن فلگ وده وای موف مارکسن فلگ. که ویرسون سایزون دمو مچمرم سن فلگ. اوکی هیتونم مچمر سن فلگ. دزیاره گن مثلاً چرالن شیرونم دزیو. که دزی مسراتن چرالن. آنگلم مارکن چرال دزی مارکن چرال مار. سوینن خلو ترانسفورم لیگرتن مسرات انچرالن هنوارس. لیلاو horizontal align وچون متکم چرا و align horizontal align vertical لمسالی align horizontal left نو align horizontal right نو align horizontal center نو vertical align top مارگن چرا لن vertical align bottom مارگن چرا لن vertical align center مارگن چرا لن مارس رو شی زیگار کلمه که این چرال استروک نفیل بزیم اگر ما را این چرالن انگاری اند بیزیک تیتوریال ویم دگمو اند اینترفیس ناتولوچن اوریون دمادرگ ای تیتوریال گیبک البیاس والو پوزیار رگاچو گریان داندون پرایکتیس مادرگ آلباچو بگاتای بمن رگ آچو یتلهای تیتوریالوش لی بدم بله مسرات یه زاری تیتوریالی یه تیتوریالی بدم تو کرد ستاچو بدم تلوچن میت آلا باچو سو نامه سرکنده